ጤና ይስጥልኝ እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የፊዚክስ 2003 ዓመተ ምህረት የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን ወይም ዩኒቨርሲቲ ኢንትራንስ ኤግዛም ነው። እዚህ ጋር አስፈላጊ ጊቭኖች አሉላችሁ። ቪዲዮውን አስቁማችሁ አሁን መዝገብ ትችላላችሁ ወይም ወደኋላ ተመልሳችሁ አስፈላጊ ሲሆን መጠቀም ትችላላችሁ ማለት ነው። እንግዲህ በአንድ የፊዚክስ ጥያቄ በአንድ ዓመተ ምህረት ጥያቄ 50 ጥያቄዎችን ነው የሚይዘው። እኔ እንዳይረዝምባችሁ 25ቱን ፓርት 1 እና ፓርት 2 እያልኩ ነው በየዓመተ ምህረቱ እያስቀመጥኩላችሁ ያለሁት። በዚህ ዓመተ ምህረትም የመጀመሪያዎቹን 25 ጥያቄዎች ሰርቼላችኋለሁ። መኩ ቱቶር ዩኤኢ 2003 ፊዚክስ ማለት ነው። ፓርት 1 ብላችሁ በመግባት ጥያቄዎችን ኤክሰርሳይዝ ማድረግ ትችላላችሁ ማለት ነው። አሁን ያው እንደምትመለከቱት ተሰርተውላችኋል፣ ገብታችሁ ማየት ትችላላችሁ ዩቲዩብ ውስጥ። ቀጥታ ወደ 26ኛው ጥያቄ እንገባለን ማለት ነው። ሄር ኢት ኢዝ ኩዌሽን ነምበር 26። እስኪ እቺን ፔፐር እዚሽ ጋር እንጠቀምባት። 26ኛ ጥያቄ ኦኬ። ምንድነው የሚለው ጥያቄው? ላይት ዊዝ ኤ ፍሪኩዌንሲ ኦፍ 6 times 10 the power of 5 ጊጋሄርዝ ፍሪኩዌንሲ is equal to 6 times 10 the power of 5 ጊጋ ማለት times 10 the power of 9 ማለት ነው ሄርዝ። ስለዚህ was the frequency 6 times 10 the power of 11 ሄርዝ ነው። ስፒድ ኦፍ ላይት ተሰጥቷል 3 times 10 the power of 8 ሜትርስ ፐር ሰከንድ። ስለዚህ ዌቭሌንግዟን መስራት እንችላለን። እዚህ ጋር ዌቭሌንግዝ is equal to ስፒድ ኦቨር ፍሪኩዌንሲ ነው። ኒሜሪካል ቫሊዎችን እናስገባለን። ስፒዱ ይሄ ነው ስፒዱ 3 times 10 the power of እዚህ ጋር 8 ነው። 8 ኦቨር 6 times 10 the power of 14 is equal to 3 ለ6 0.5 times 10 the power of 8 ሲቀነስ 14 ስንት ይመጣል? 8 ሲቀነስ 14 ኔጌቲቭ 6 ይመጣል። ስለዚህ እቺ ነጥብ ስትወጣ ኔጌቲቭ 7 ይሆናል። 5 times 10 the power of -7 ሄርዝ ነው ማለት ነው ፍሪኩዌንሲው። አይሚን ላምዳው ማለት ነው። ይሄን ያህል ሜትርስ ነው። ሌላ ጊቭን ዊድዝ ስሊት ዊድዝ ማለት እንግዲህ እቺ ዳብል ስሊት ብትሆን እቺ ማለት ናት ስሞል ዲ እንበላት እቺን ስሊት ዊድዝ። ይሄ ደግሞ ስክሪን ቢሆን ከዚህ እስከዚህ ያለውን ካፒታል ዲ ነው የምትሉት ማለት ነው፣ ካፒታል ዲ። ስለዚህ ዊድዝ is equal to ላምዳ ዲ ኦቨር ዲ። ይሄ የፍሪንጅ ዊድዝ፣ ይሄ ዊድ ደብሊው ፍሪንጅ ዊድዝ ነው። ላምዳ ዌቭ ሌንግዝ ነው። ዲ ከስክሪኑ ካፒታል ዲ ማለት ከስክሪኑ ይሄኛው ማለት ነው። ከስክሪኑ እስከ ስሊቱ ያለው ፐርፐንዲኩላር ዲስታንስ ነው። ስሞል ዲ ማለት ይቺ ናት፣ በሁለቱ ስሊቶች መካከል ያለችው ጋፕ ማለት ናት። ኦኬ። ስለዚህ ቁጥሮችን ስታስገቧቸው ላምዳ ማለት 5 times 10 the power of 7 what is capital D? capital D is 2 meters ሲባዛ በ2 ሜትር ኦቨር ስሞል ዲ ማለት 0.2 ችናት ስሞል ዲ እዚህ ጋር 0.2 ሚሊ ሜትር ማለት 0.2 ሚሊ ሜትር ማለት 2 times 10 the power of ማይነስ ይሄ -3 ነው። እቺን 2 ሳረጋት -4 ሜትር ማለት ነው ኦቨር 2 times 10 the power of -4 ይሆናል። ስለዚህ ዊድዝ is equal to እዚህ ጋር -7 አለ -7 ይሄ -4 ወደ ላይ ሲሄድ +4 ስለሚሆን -3 ይሆናል። ስለዚህ 5 ጊዜ 2 10 ወይም 2 በ2 ይጠፋና 5 times 10 the power of -3 ሜትር ወይንም 5 ሚሊ ሜትር ይሆናል ማለት ነው። 5 ሚሊ ሜትር። ስለዚህ መልሱ ቢ ነው። the answer is B. okay, let's go to question number 27. the angular momentum of a particle is
መጀመሪያ አንጉላር ሞመንተም ትጽፋላችሁ። ሁል ጊዜም ቲዮሪ ልትመልሱ ስትሉ ፎርሙላዎችን ብትጽፉ ጥሩ ነው። አር ክሮስ ፒ ነው። አንጉላር ሞመንተም አር ክሮስ ፒ ነው። እዚህ ኳልቱ አር ክሮስ ፒ ማለት ሊኒየር ሞመንተም ነው። ኤምቪ ማለት ነው። ስለዚህ ኤል እዚህ ኳልቱ አር ኤምቪ ክሮስ ከተባለ ሁል ጊዜም ሳይን ቴታ ነው የምንጠቀመው፣ ሳይን ቴታ። ስለዚህ ይችን ፎርሙላ እያየን ቲዮሪዎችን እንመልሳለን። ኤ አንጉላር ሞመንተም ኢንዲፔንደንት ኦፍ ዘ ስፔሲፊክ ኦሪጂን ኦፍ ኮኦርዲኔትስ፣ በኦሪጂኑ ኢንዲፔንደንት ነው ማለት በቴታ ዲፔንድ አያደርግም ማለት ነው። ኢት ኢዝ ዲፔንደንት ኦን ዘ ስፔሲፊክ ኦሪጂን ኦፍ ኮኦርዲኔት። ቢ ዜሮ ዌን ኢትስ ፖዚሽን ኤንድ ሞመንተም ቬክተርስ አር ፓራላል። ኦኬ ሞመንተም እና ፖዚሽን ቬክተሮች ፓራላል ናቸው ማለት ቴታ 0 ዲግሪ ነው። ስለዚህ ሳይን ቴታ ስለምንል ሳይን 0 ነው። ስለዚህ ቢ መልስ ነው። ሲ 0 ዌን ዘ ፖዚሽን ኤንድ ሞመንተም ቬክተርስ አር ፐርፐንዲኩላር። ፐርፐንዲኩላር ሲሆኑ ማክሲመም ነው የሚሆነው፣ 0 አይደለም የሚሆነው። 0 ሳይሆን ማክሲመም ነው መሆን ያለበት እዚህ ጋር ማክሲመም። ፐርፐንዲኩላር ሲሆኑ ሳይን 90 ይሆናል። ስለዚህ የሁለት ቬክተሮች ክሮስ ፕሮዳክት ማክሲመም የሚሆነው ወይም ዛር ፐርፐንዲኩላር። ዲ ኖት 0 ፎር ነን 0 ፖዚሽን ኤንድ ሞመንተም ቬክተርስ። እዚህ ጋር ዲ ሚለን ምንድን ነው? ፖዚሽን እና ሞመንተም ቬክተር ነን 0 ከሆኑ ሁልጊዜም አንጉላር ሞመንተሙ ነን 0 ነው የሚለው። እዚህ ጋር ቢ ኬዝ ላይ በአንግሉ ምክንያት ነው 0 የሆነው። ስለዚህ ፓራለል ከሆኑ ፖዚሽኑም ሊኒየር ሞመንተሙ ነን 0 ከሆኑ ፓራለል የሚሆኑ ከሆነ ሳይን 0 ስለምንል 0 ይመጣብናል። ስለዚህ ይህም መልስ አይሆንም እና መልሱ ቢ ይሆናል። Question number 28. A small car and a bus moves with velocities given by velocity of the car ይሄ ነው and velocity of the bus እዚህ ጋር ተሰጥቷል። ሪስፔክቲቭሊ አኮርዲንግ ቱ አን ኦብዘርቨር ኦን ዘ ግራውንድ። እንግዲህ ግራውንዱን ጂን በለው። አሁን ጄኔራል ኢኩዌሽን እንጽፋለን። ዋት ኢዝ ዘ ቬሎሲቲ ኦፍ ዘ ባስ ሪሌቲቭ ቱ ዘ ድራይቨር። ኦኬ ድራይቨር ዘ ካር ድራይቨር። ስለዚህ የሪሌቲቭ ቬሎሲቲን ጄኔራል ፎርሙላ እንጽፋለን። ሲን ካር እንበላት። ሲ ካር ናት እንደ መግባቢያ ማለት ነው። ቢ ባስ ነው። ኤንድ ጂ ግራውንድ ነው። አሁን እዚህ ጋር ቬሎሲቲ ኦፍ ዘ ካር ተሰጥቶናል። ቬሎሲቲ ኦፍ ዘ ባስ ተሰጥቶናል። ዋትስ ዘ ቬሎሲቲ ኦፍ ዘ ካር ሪሌቲቭ ቱ ዘ ግራውንድ። ቬሎሲቲ ኦፍ ዘ ካር ሪሌቲቭ ቱ ዘ ግራውንድ ጊቭኑን ነው እየጻፍክ ያለሁት 3i ማይነስ 2j meters per second. Good. What is the velocity of the bus relative to the ground? ይሄ ደግሞ minus 5i minus 4j meters per second. What's the velocity of the bus according to a car driver ነው የተባልነው። velocity of the bus relative to the car is equal to velocity of the bus relative to the ground plus velocity of the ground relative to the car. አሁን እዚህ ጋር የፊደሎቹ ኦርደር በጣም ጠቃሚ ነው። ቪቢሲ is equal to ካል ቪቢ ብዬ ይሄን የመጀመሪያውን ጻፍኩኝ። ከዛ በሲ ምትክ ጂን አስገባው። ከዛ ከጂ ነው የምቀጥለው እዚህ ጋር ደግሞ ቪጂሲ። ስለዚህ the order of the letters is very important. ኦኬ ስለዚህ አሁን ቢጂ እንደገና ልጽፍላችሁ። ቬሎሲቲ ኦፍ ዘ ባስ አኮርዲንግ ቱ ኤ ካር ድራይቨር ነው የተባልነው። ስለዚህ ቬሎሲቲ ኦፍ ዘ ባስ ሪሌቲቭ ቱ ዘ ካር ኢዝ ኢኳል ቱ ቬሎሲቲ ኦፍ ዘ ባስ ሪሌቲቭ ቱ ዘ ግራውንድ ፕላስ ቬሎሲቲ ኦፍ ዘ ግራውንድ ሪሌቲቭ ቱ ዘ ካር ኢዝ ኢኳል ቱ ዋትስ ዘ ቬሎሲቲ ኦፍ ዘ ባስ ሪሌቲቭ ቱ ዘ ግራውንድ ይሄ ነው። ስለዚህ እንጽፋለን minus 5i minus 4j plus what's the velocity of the ground related to the car? VAB ማለት the negative of VBA ማለት ነው።
ይችን ያዙ። ቪኤቢ ማለት ዘ ኔጌቲቭ ኦፍ ቪቢኤ ነው። ስለዚህ ቪጂሲ አልጻፍኩም፣ ግን ቪሲጂ ጽፍ ያለው እዚህ ጋር። ስለዚህ ቪሲጂ ኢዝ ዘ ኔጌቲቭ ኦፍ ቪጂሲ። ስለዚህ ይችን በኔጌቲቭ አብዟት። ማይነስ 3i ፕላስ 2j ይሆናል ማለት በኔጌቲቭ ስናበዛው። አሁን መደመር ነው። ቪቢሲ ኢዝ ኢኳል ቱ ቬሎሲቲ ኦፍ ዘ ባስ ሪሌቲቭ ቱ ዘ ካር ኢዝ ኢኳል ቱ ማይነስ 5i ማይነስ 3i ማይነስ 8i ማይነስ 4j ፕላስ 2j ማይነስ 2j እዚህ ጋር ማይነስ velocity of the bus related to the car is equal to velocity of the bus related to the ground plus velocity of the ground related to the car. Okay, what's the velocity of the bus related to the car? እንዳልሳሳት minus 5i minus 4j 3i minus 2j. Okay, ስለዚህ minus 3i plus 2j, therefore VBC is equal to minus 5i minus 3i minus 8i minus 4j plus 2j minus okay ስለዚህ ማይነስ 4j ፕላስ 2j ማይነስ 2j ይሆናል አይ ቲንክ። ስለዚህ እስኪ ምርጫ አይ ቲንክ ዲ ነው። እስኪ ሲ እንዳይሆን የሳይንስ ተሳስቼ እንዳይሆን እናንተ ቼክ አድርጉት። ኢን ማይ ካልኩሌሽን ኢት ኢዝ ዲ። ኦኬ question number 29 ላይኛው ላይ ልስራው ቦታ ስላለ question number 29. okay, let's read it. Water flows through a pipe whose cross-sectional area is 50 centimeters squared into another pipe whose cross-sectional area is 10 centimeters squared. Both pipes are horizontal. If the velocity of the water in the larger pipe is 12 meters per second, the velocity of the smaller pipe is dash. ስለዚህ ይሄ ፓይፕ አለ፣ ሁለት ክሮስ ሴክሽን አለው። እንደዚህ እየቀጠነ መሄድ ማለት ነው። ይሄን ኤሪያ ቱን በለው፣ ይሄኛው ቬሎሲቲ ቪ ቱን በለው፣ ይሄኛውን ቬሎሲቲ ቪ1፣ ይሄንን ኤ1። አሁን እዚህ ጋር የተጠየቅነው ቬሎሲቲ ኢን ዘ ስሞል ፓይፕ ነው። ዋትስ ዘ ቬሎሲቲ ኦፍ ዘ ኢን ዘ ላርጀር ፓይፕ 12 ሜትር ፐር ሰከንድ። ስለዚህ ስሞል ፓይፕ ላይ ፋስተር ስለሚሆን ከሱ ያነሰ መልስ አይሆንም። ስለዚህ ኢሚዲየትሊ ዊዛውት ካልኩሌሽን 0.24 መልስ አይሆንም፣ 1.2 መልስ አይሆንም። እንግዲህ መልሱ ከ30 እና ከ60 ነው ማለት ነው። ኮንቲኒቲ ኢኩዌሽን እንሰራለን። ስለዚህ የላርጀሩ 50 ሴንቲሜትር ስኩዌርድ ነው። 50 ሴንቲሜትር ስኩዌርድ and A2 is 10 ሴንቲሜትር ስኩዌርድ is equal to 10 ሴንቲሜትር ስኩዌርድ ነው። ስለዚህ መስራት እንችላለን። አሁን ስሞለሩ 12 ሜትር ፐር ሰከንድ ነው። ቪ1 12 ሜትር ፐር ሰከንድ። ስለዚህ it's so simple. Mass flow rate is constant or volume flow rate is constant. ያ ማለት ላርጀር ኤሪያው ላይ ፍሎ የሚያደርገው የወተር መጠን ወይም የፍሉድ መጠን እና ስሞለር ኤሪያው ላይ ፍሎ የሚያደርገው የፍሉድ መጠን እኩል ነው ማለት ነው። ኢኳል ቮሊዩም ኦፍ ወተር ፍሎውስ at two different cross sections at the same time. ስለዚህ A1 V1 እነዚህ ኤ እና ቮሊዩም ቬሎሲቲ ሲባዛ ቮሊዩም ነው የሚሰጠው is equal to A2 V2. This is called volume flow rate is constant. volume flow rate ይባላል። ይሄ flow rate is constant. okay, ስለዚህ what is A1 50 ሲባዛ በ12 V1 ማለት ነው 12 is equal to A2 10 ሲባዛ በV2 ማለት ነው። ስለዚህ እቺ በዚህ ትጣፋለች 12 በ5 60። ስለዚህ V2 is equal to
60 ሜትርስ ፐር ሰከንድ ይሆናል ማለት ነው። መልሱ ሲ ነው። ኦኬ ኩዌሽን ነምበር 30 a parallel plate capacitor with place separation D has a capacitance C in the absence of a dielectric. What's the capacitance when a slab of dielectric material of dielectric constant K and thickness 1/3 D is inserted between the plates? Okay, a parallel plate capacitor with plate separation D. የሆነ ካፓሲተር አለን ፕሌት ሴፓሬሽኑ ምን የሆነ የካፓሲተር አለን ፕሌት ሴፓሬሽኑ ዲ የሆነ and capacitance C in the absence of dielectric ምንም ውስጡ ዳይኤሌክትሪክ ማቴሪያል ሳይገባበት ማለት ነው በሁለቱ ፕሌት መካከል። what's the capacitance when a slab of dielectric material of dielectric constant K and thickness 1/3 D is inserted between the plates? አሁን ጥያቄው ምንድን ነው? ይሄ የመጀመሪያው ኬዝ ቢሆን የዲን 1/3 በዳይኤሌክትሪክ ብንሞላው ነው እቺን ማለት ነው 1/3 እቺ 1/3 ኦፍ ዲ እቺ ናት 1/3 ኦፍ ዲ በምን ብንሞላት ነው? በዳይኤሌክትሪክ ብትሞላ ነው። ስለዚህ እቺ ዳይኤሌክትሪክ ብትሞላ ቀሪዋ እቺ ደግሞ ምንድናት? ይሄ የምታዩት ይሄ ከዚህ እስከዚህ የ2/3 ዲ ነው። ይሄ ቢጫው እየተቀባ ነው ማለት ነው። ስለዚህ እንደ ሁለት ካፓሲተሮች ይቆጠራል። ይሄ ዳይኤሌክትሪክ ያለበት 1/3 ዲ ማለት ነው። ይሄ ዳይኤሌክትሪክ ያለበት ካፓሲተር፣ ይሄኛው ደግሞ ዊዛውት ዳይኤሌክትሪክ ማለት ነው። ስለዚህ እነዚህን ሁለት ኬዞች 1/3ኛው የዲ 1/3 በዳይኤሌክትሪክ ተሞልቷል፣ 2/3 ደግሞ አልተሞላም። ስለዚህ እንደ ሲሪየስ ካፓሲተር ቆጥረን እንደምራቸዋለን ማለት ነው። ስለዚህ ዋት ኢዝ ሲ ኢኩቫለንት? ሲ ኢኩቫለንት is equal to ኢኩቫለንት ካፓሲታንስ ማለት ነው። ሲ ኢኩቫለንት በደንብ ልጻፍላችሁ። ሲ ኢኩቫለንት is equal to ሲ ዊዝ ዳይኤሌክትሪክ ታይምስ ሲ ዊዛውት ዳይኤሌክትሪክ ታይምስ ሲ ዊዝ ዳይኤሌክትሪክ ኦቨር ሲ ዊዛውት ዳይኤሌክትሪክ ፕላስ ሲ ዊዝ ዳይኤሌክትሪክ ማለት ነው። ይሄ የሁለት ካፓሲተሮች በሲሪየስ እያያዙ ያላቸው ፎርሙላ ነው። ዋት ሲ ዊዝ ዳይኤሌክትሪክ ኤፕሲሎን ኖት ኤ ነው፣ ኬ አይኖረውም። ኦቨር ዲያችን ደግሞ 1/3 ዲ ነው ታይምስ ሲ ዊዝ ዳይኤሌክትሪክ ደግሞ ኬ ኤፕሲሎን ኖት ኤ ኦቨር ቀሪው 2/3 ዲ ነው ኦቨር ኤፕሲሎን ኖት ኤ ኦቨር 1/3 ዲ ፕላስ ኬ ኤፕሲሎን ኖት ኤ ኦቨር 2/3 ዲ ታደርጋላችሁ። ስለዚህ ሲ ኢኩቫለንት is equal to ይህን ስንሰራው 3 ወደ ላይ ይሄዳል እዚህ ጋር። ስለዚህ 3 ኤፕሲሎን ኖት ኤ ኦቨር ዲ ታይምስ 3 ኬ ኤፕሲሎን ኖት ኤ ኦቨር 2 ዲ ኦቨር 3 ኤፕሲሎን ኖት ኤ ኦቨር ዲ ፕላስ 3 ኤፕሲሎን ኖት ኤ ኦቨር 2 ዲ ይሆናል ማለት ነው። ሌትስ ኮንቲኒው። ሲ ኢኩቫለንት is equal to እዚህ ጋር 3 ኤፕሲሎን ኖት ኤ ኦቨር ዲ ታይምስ 3 ኬ ኤፕሲሎን ኖት ኤ ኦቨር 2 ዲ divided by 3 ኤፕሲሎን ኖት ኤ ኦቨር ዲ ታይምስ 1 ፕላስ እዚህ ጋር ኬ ያለች 3 ኦቨር 2 ማለት ነው። 3 ወጥታለች። ስለዚህ 1 ኦቨር 2 አይ ሚን 3 ኦቨር 2 ሳይሆን 1 ኦቨር 2 እሺ
ስለዚህ 3 ኤፕሲሎን ኖት ኤ ኦቨር ዲ 3 ኤፕሲሎን ኖት ኤ ኦቨር ዲ ይጠፋል። ሲ ኢኩቫለንት is equal to 3 k ኤፕሲሎን ኖት ኤ ኦቨር 2 ዲ ዲቫይድድ ባይ እንዳይረዝምብኝ ነው 2 ታይምስ 1 2 ታይምስ 1 2 2 ፕላስ 1 3 ኦቨር 2 ማለት ነው። እሺ ስለዚህ 3 በ3 ይጠፋል፣ 2 በ2 ይጠፋል። Let's see the equivalent capacitance. For what is C equivalent? C equivalent is equal to K epsilon not A over D ይሆናል ማለት ነው። KC okay, I think we have made some mistakes. Let's investigate. CD epsilon not A over D. Okay, with great excuse, we had better do this question again. Okay, እንግዲህ እንደዚህ ነው። ትንሽ ረዘም ላርግላችሁ። እቺ ዳይኤሌክትሪክ ተሞልታለች ማለት ነው። እቺ ከዚች እስከዚች ዲ 1/3 ዲ it is 1/3 ዲ 1/3 ዲ ነው። ከዚህ እስከዚህ 2/3 ዲ ነው ማለት ነው። ስለዚህ ሁለቱን በፓራለል ነው ለመስራት የሞከርኩት። therefore C equivalent is equal to C1 C2 ኦቨር C1 ፕላስ C2 በሚል ነው። ስለዚህ what is C equivalent? C equivalent is equal to እንደ C1 የምንቆጥረው ዊዛውት ዳይኤሌክትሪክ ቢሆን ኦር ዊዝ ዳይኤሌክትሪክ ቢሆን ምንም ችግር የለውም። K ኤፕሲሎን ኖት ኤ ኦኬ ትንሽ ይሄን ወደ ኋላ ልውሰደው፣ እዚህ ጋር እናድርገው። K epsilon not A over D over 3 over D over 3 times epsilon not A without dielectric ማለት ነው። ይሄ epsilon not A over 2 over 3 D divided by C1 plus C2 ማለት K epsilon not A over D over 3 plus epsilon not A over 2 over 3 D ማለት ነው። ኦኬ ስለዚህ C equivalent is equal to ይቺ 3 ወደ ላይ ትሄዳለች 3K ኤፕሲሎን ኖት ኤ ኦቨር ዲ ፕላስ ይቺ 3 ምን ላይ ትሄዳለች 3 ኦቨር 2 ኤፕሲሎን ኖት ኤ ኦቨር ዲ ኖት ፕላስ ታይምስ ማለት ነው ኦቨር አሁንም 3K ኤፕሲሎን ኖት ኤ ኦቨር ዲ ፕላስ 3 ኤፕሲሎን ኖት ኤ ኦቨር ዲ ይሆናል ማለት ነው። This implies C equivalent is equal to 3 epsilon not A K epsilon not A ኦኬ ኮመን ፋክተር ለማውጣት ነው እየሞከርኩት ያለሁት። is equal to 3 epsilon not A over D over D times ኬን እዚህ ጋር መጨመር እንችላለን፣ ችግር የለውም።
ታይምስ 3/2 ኤፕሲሎን ኖት ኤ ኦቨር ዲ ታደርጋላችሁ ዲቫይድድ ባይ 3 ኤፕሲሎን ኖት ኤ ኦቨር ዲ ታይምስ 1 ፕላስ ኬ ፕላስ እዚህ ጋር ኬ ስለሆነች ማለት ነው ኬ ፕላስ 1 ይሆናል ማለት ነው። ስለዚህ 3 ኤፕሲሎን ኖት ኤ ኦቨር ዲ እዚህ ይጠፋል፣ ይሄም ይጠፋል ማለት ነው። ስለዚህ ዋት ኢዝ ሲ ኢኩቫለንት? ሲ ኢኩቫለንት ኢዝ ኢኳል ቱ 3 ኬ ኤፕሲሎን ኖት ኤ ኦቨር እዚህ ጋር ቱ አለችኝ እዚህ ጋር ዲ አለችኝ ኦቨር ቱ ዲ ሲካፈል እንዳይረዝምብኝ ኬ ፕላስ 1 ማለት ነው። አሁን ኤፕሲሎን ኖት ኤ ኦቨር ዲ ሲ ነው። ይሄ ሲ ነው። ዊዛውት ዳይኤሌክትሪክ ሲ ነው ተብለናል ጥያቄው ላይ እዚህ ጋር ማለት ነው። ወደ ላይ ነው እዚህ ጋር ዊዛውት ዳይኤሌክትሪክ ሲ ነው ተብለናል። ስለዚህ ይሄን ሲ ማለት እንችላለን። therefore what is C equivalent? C equivalent is equal to 3 K C over 2 divided by K plus 1 ማለት ነው። ስለዚህ what is C equivalent? C equivalent is equal to 3 KC over twice of ኬ ፕላስ 1 እስኪ እንደዚህ አይነት ምርጫ ካለን እንፈልግ። ሲ 3 ኬ ሲ ኦቨር ትዋይስ ኦፍ ኬ ፕላስ 1 ዌር ኢዝ ኢት? ኦኬ 3 ኬ ኦቨር 2 ኬ ፕላስ 1 ይሄ ኤ መልስ ይሆናል ማለት ነው። ኦኬ question number 31 the acceleration of a simple harmonic oscillator remains constant during its motion. ሲምፕል ሃርሞኒክ ኦሲሌተር ማለት ኢኩሊብሪየም ላይ ማክሲመም ስፒድ ያለው ማክሲመም ዲስፕሌስመንት ላይ ለምሳሌ ስፕሪንግ ማለት ነው። ማስ ስፕሪንግ ሲስተም የሆነ ጣሪያ ላይ ሰስፔንድ ሆኖ ኦሲሌት ሲያደርግ አፕ ኤንድ ዳውን ማለት ነው። እሱ ሲምፕል ሃርሞኒክ ኦሲሌተር ነው። ኤር ሬዚስታንስን ኔግሌክት አድርገን therefore the acceleration of a simple harmonic oscillator A remains constant during its motion. እንግዲህ ሲምፕል ሃርሞኒክ ኦሲሌተር ማለት እቺ ኢኩሊብሪየም ፖዚሽን ብትሆን ልክ እንዲህ አይነት ነገር ማለት ነው። እንደዚህ አይነት ነገር። ስለዚህ ይሄ ኢኩሊብሪየም ቢሆን እዚህ ጋር ሲደርስ ኤክስ 0 ነው፣ ቬሎሲቲ ማክሲመም ነው። እዚህ ጋር ሲደርስ ደግሞ ቬሎሲቲ 0 ነው፣ አክሰለሬሽን ማክሲመም ነው። አምፕሊቲዩድም ኤክስም አምፕሊቲዩድ ይሆናል ማለት ነው። ስለዚህ ሪሜንስ ኮንስታንት ዲዩሪንግ ዲስ ሞሽን ስለ ማን ነው የተጠየቅነው? ስለ ሲምፕል ሃርሞኒክ አክሰለሬሽን። ስለዚህ ፎርሙላዋን እንጻፋት። አክሰለሬሽን ማለት ኦሜጋ ስኩዌርድ ኤክስ ነው። ስለዚህ አክሰለሬሽን ዲፔንድስ ኦን ዋት ዘ ዲስፕሌስመንት ፍሮም ዘ ኢኩሊብሪየም ፖዚሽን ዛት ኢዝ ኤክስ። ስለዚህ ኮንስታንት አይሆንም፣ ኢትስ ቫሪስ። ስለዚህ ሲምፕል ሃርሞኒክ ሞሽን ኢዝ ኖት የዩኒፎርም ሞሽን ራዘር ኢት ኢዝ ኖት የዩኒፎርምሊ አክሰለሬትድ ሞሽን ኢት ኢዝ ሞሽን ዊዝ ቫሪያብል አክሰለሬሽን። ቢን ስናይ ሪሜንስ ነን ዜሮ። ነን ዜሮ ሙሉ በሙሉ ነን ዜሮ ነው ማለት ዜሮ የሚሆንበት ቦታ የለም ማለት ነው። ኤክስ ዜሮ ስትሆን አክሰለሬሽን ዜሮ ትሆናለች። የት ላይ? እዚህ ኢኩሊብሪየም ፖዚሽን ላይ ማለት ነው። ስለዚህ ነን ዜሮ የሚሆንበት ኢኩሊብሪየም ፖዚሽን ስላለ ነን ዜሮ ሁልጊዜም ነን ዜሮ አይሆንም። ሲ አቴንስ ኢትስ ማክሲመም ቫሊዩ ዌን ኢትስ አምፕሊቲዩድ ዜሮ። እዚህ ጋር እንደምታዩት አክሰለሬሽን ማክሲመም ሲሆን ኤክስ ማን ትሆናለች? አምፕሊቲዩድ ትሆናለች፣ ኦሜጋ ኤ ማለት ነው። ስለዚህ ዌን ኤክስ ኢዝ ማክሲመም ዛት ሚንስ ዌን ኤክስ ኢዝ ኢኳል ቱ አምፕሊቲዩድ ዘ አክሰለሬሽን ኢዝ ማክሲመም። ስለዚህ አቴንስ ኢትስ ማክሲመም ቫሊዩ ዌን ዘ አምፕሊቲዩድ ዜሮ ሳይሆን እንዲሁም አምፕሊቲዩዱ ማክሲመም ሲሆን ነው እሱም ማክሲመም የሚሆነው። ስለዚህ ሲ መልስ አይሆንም። ዲ አቴንስ ሚኒመም ቫሊዩ ወይን ዘ ቬሎሲቲ ኢዝ ማክሲመም አት ኢኩሊብሪየም ላይ ማለት ነው። ስለዚህ ቬሎሲቲ ማክሲመም ሲሆን ኢኩሊብሪየም ላይ ማለት ነው። ዲስፕሌስመንቱ ዜሮ ነው። እሺ ዲ ነው መልሱ። ነምበር 32 ዘ ሬዚስታንስ ኦፍ አን ኦሚክ ኮንዳክተር ኢዝ ኢንዲፔንደንት ኦፍ ዳሽ። አን ኦሚክ ኮንዳክተር ማለት በኦምስ ሎው ጋቨርንድ የሚሆን ማለት ነው። ሬዚስታንስ ኢዝ ኢኳል ቱ ቮልቴጅ ኦቨር ከረንት
ወይም ሬዚስታንስ ኢኳል ቱ ሬዚስቲቪቲ ታይምስ ሌንግዝ ኦቨር ኤሪያ። በዚህ ጋቨርንድ የሚሆን ከሆነ ኦሚክ ኮንዳክተር ይባላል። በዚህ ጋቨርንድ የማይሆን ከሆነ ደግሞ ነን ኦሚክ ይባላል። ስለዚህ ከቮልቴጅ እና ከከረንት ጋር ቮልቴጅ እና ከረንት ሊኒየር የሆነ ሪሌሽን አይኖራቸውም ሬዚስታንስ ኦሚክ ካልሆነ። ዘ ሳይዝ ኦፍ ዘ ማቴሪያል ኢንዲፔንዳንት የሚሆነው ኦሚክ ኮንዳክተር የሆነ ሬዚስታንስ ኢንዲፔንዳንት የሚሆነው ነው ጥያቄው። ኢት ኢዝ ኢንዲፔንዳንት ኦፍ ዘ ሳይዝ ኦፍ ዘ ማቴሪያል። ሳይዝ ማለት እዚህ ጋር ሳይዝ ኤሪያ ሊሆን ይችላል፣ ሌንግዝ ሊሆን ይችላል። ስለዚህ ሌንግዝ ሲጨምር ሲቀንስ ምንም አይሆንም ማለት ነው ኢንዲፔንዳንት ማለት። ስለዚህ በሳይዙ በጣም ዲፔንድ ያደርጋል። ሲወፍር ሬዚስታንስ ይቀንሳል፣ ሲረዝም ደግሞ ዋየሩ ማለት ነው ሲረዝም ሬዚስታንስ ይጨምራል። ስለዚህ ኦሚክ ኮንዳክተር በሳይዝ ኦፍ ዘ ማቴሪያል ዲፔንድ ያደርጋል ሃይሊ። ቢ ዘ ኔቸር ኦፍ ዘ ማቴሪያል። ኔቸር ደግሞ ሬዚስታንስ ኢኳል ቱ ሬዚስቲቪቲ ታይምስ ኤሪያ ኦቨር ሌንግዝ ኦቨር ኤሪያ። ኔቸር የሚለው ሬዚስቲቪቲ ነው። ስለዚህ በሬዚስቲቪቲም ዲፔንድ ያደርጋል። ትልቅ ሬዚስቲቪቲ ያለው ማቴሪያል ትልቅ ሬዚስታንስ አለው። ሲ ዘ ቴምፕሬቸር። ቴምፕሬቸር ደግሞ ሬዚስታንስ ፋይናል ኢዝ ኢኳል ቱ ሬዚስታንስ ኢኒሻል ታይምስ 1 ፕላስ አልፋ ዴልታ ቲ የሚል ፎርሙላ ስላለ ኢት ዲፔንድስ ኦን ቴምፕሬቸር። ስለዚህ በቴምፕሬቸርም ዲፔንድ ያደርጋል። ዲ ዘ ቮልቴጅ አፕላይድ። በቮልቴጁ ዲፔንድ አያደርግም፣ ምክንያቱም ሬዚስታንስ ኢዝ ኢኳል ቱ ቮልቴጅ ኦቨር ከረንት። እዚህ ጋር በጣም ጥንቃቄ ማድረግ አለባቸው። ሬዚስታንስ ኢዝ ኢኳል ቱ ቮልቴጅ ኦቨር ከረንት ማለት ቮልቴጅ በሆነ ሬዚስተር ውስጥ ዳብል ቢሆን ከረንቱም ዳብል ይሆናል። ስለዚህ ቮልቴጅ እና ከረንት ዳይሬክትሊ ፕሮፖርሽናል ስለሆኑ ፕሮፖርሽናሊቲ ኮንስታንታቸው ሬዚስታንስ ነው ማለት ነው። እና ሬዚስታንስ ቮልቴጅ እና ከረንት የሬዚስታንስ ፋክተሮች አይደሉም። ቮልቴጅ ኤንድ ከረንት አር ኖት ፋክተርስ አፌክቲንግ ሬዚስታንስ። ከረንት ጨመረ ቀነሰ ሬዚስታንስ ያው ኮንስታንት ነው። ቮልቴጅም ጨመረ ቀነሰ ሬዚስታንስ ኮንስታንት ነው። ሬዚስታንስ ዲፔንድ የሚያደርገው በሚያልፈው ከረንት ወይም እዛ ድሮፕ በሚያደርገው ቮልቴጅ ሳይሆን በጂኦሜትሪካል ፋክተሮች ነው። እነዚህ ሬዚስታንስ ኢኳል ቱ ሬዚስቲቪቲ ታይምስ ሌንግዝ ኦቨር ኤሪያ ዚስ አር ጂኦሜትሪካል ፋክተርስ። ሌንግዝ ጂኦሜትሪ ነው፣ ኤሪያ ጂኦሜትሪ ነው። ስለዚህ ዋንስ ፋብሪኬትድ ዩ ካን ኖት ኢንክሪዝ ኦር ዲክሪዝ ዘ ሬዚስታንስ ኦፍ ኤ ማቴሪያል። ስለዚህ ሬዚስታንስን አፌክት የሚያደርጉ ነገሮች እነዚህ ናቸው እንጂ ቮልቴጅ እና ከረንት አይደሉም። ለካፓሲታንስም እንደዚሁ ነው። ካፓሲታንስ ኢኳል ቱ ኪው ኦቨር ቪ። ቻርጅ እና ቮልቴጅ ፋክተሮች አይደሉም። ራዘር ካፓሲታንስ ኢኳል ቱ ኬ ኤፕሲሎን ኖት ኤ ኦቨር ዲ። ኤሪያው ዲስታንስ ቢትዊን ፕሌትስ እሱ ነው ፋክተሩ። እና ሬዚስታንስ እና ካፓሲታንስ ጂኦሜትሪካል ፋክተሮች ናቸው ማለት ነው። ዘይ ዲፔንድ ኦን ጂኦሜትሪካል ፋክተርስ። መልሱ ዲ ነው እዚህ ጋር። ኦኬ ዊ ሃቭ ደን reached to question number 32. Okay, let's do question number 33. As shown in the figure below. As shown below. እዚህ ጋር ማለት ነው ማየት ትችላላችሁ። እዚህ ጋር የሆነ ዋየር አለን ኮይል ማለት ነው። An identical massless spring is compressed 1 meter by a force of 100 Newton. Force is equal to 100 Newton and x is equal to 1 meter. ስለዚህ ኬን ታገኛላችሁ በሁክስ ለው ኤፍ ኦቨር ኤክስ is equal to 100 ኦቨር 1 100 ነው ኒውተን ፐር ሜትር። ስለዚህ ኬን አገኘን ማለት ነው። እሺ is compressed at the bottom of a frictionless inclined plane which makes an angle of 30 degree። ያው እዚህ ጋር እቺ 30 ዲግሪ ናት ማለት ነው። 30 ዲግሪ ፍሪክሽንለስ ኢንክላይንድ ፕሌን 30 ዲግሪ ዊዝ ሆሪዞንታል 10 ኪሎ ግራም ማስ። እዚህ ጋር 10 ኪሎ ግራም የሆነ ማስ አለን። ኢዝ ሪሌዝድ ፍሮም ረስት አዘ ቶፕ ኦፍ ዘ። እዚህ ጋር ቪ ኢኒሻል ስንት ነው ማለት ነው? ቪ ኢኒሻል ወይም ዩ 0 ነው። አዘ ቶፕ ኦፍ ዘ ኢንክላይን ኤንድ ኢዝ ብራውት ቱ ረስት ሞመንታሪሊ። መጨረሻ ላይ ይሄን ገፍቶ እንደዚህ ኮምፕረስ አድርጎ እንዲኮምፕረስ አድርጎ እዚህ ጋር ይቆማል ማለት ነው። ብራውት ረስት ሞመንታሪሊ አፍተር ኮምፕረሲንግ ዘ ስፕሪንግ 2 ሜትርስ። ስፕሪንጉን
2 ሜትር ኮምፕረስ ካደረገ በኋላ ልክ እቺ ማለት ናት 2 ሜትር ስሩ ዋት ዲስታንስ ዳዝ ዘ ማስ ስላይድ ቢፎር ካሚንግ ቱ ረስት ነው። ይሄ ማስ እንደዚህ ስላይድ ሆኖ እስከ ይሄንን ዲስታንስ ነው የተጠየቅነው ከዚህ እስከዚህ። ስለዚህ ጥያቄውን ንጹህ ላድርግላችሁና እኛ በአዲስ ወረቀት እንሰራለን። ኦኬ ሌት ሚ ክሊር ዘ ኩዌሽን። ኬን አግኝተናል እንዳትረሱ። እሺ እዚህ ጋር እንቀጥላለን። ኩዌሽን ነምበር 33 እንግዲህ ኦሪጂናሊ ተለቅ አድርጌ ልሳላችሁ እንዲታያችሁ። ይሄ ማስ አለ 10 ኪሎ ግራም። ይሄን ፖይንት እስኪ ኤ እንበለው። ይሄን ፖይንት እንዴት ነው የነበረው? እንዲህ አይነት ስፕሪንግ ነበር። እችን ዲስታንስ ኤክስ በሏት፣ አልተነገረችንም። ስንት ሜትር ኮምፕረስድ ሆነ ነው የተባልነው? ይሄ ማስ ሄዶ ሲገፋው ኮምፕረስድ የሆነው ዲስታንስ ይሄ ማስ እዚህ ጋር ቢደርስ እዚህ ጋር 2 ሜትር ኮምፕረስድ ሆነች ተብለናል። ስለዚህ ይሄንን ቢን በለው። ልክ ፋይናሊ ሄዶ ይቆማል። እዚህ ጋር ቬሎሲቲው 0 ነው። እዚህ ጋም ቬሎሲቲው ስንት ነው? 0 ነው። ስለዚህ እነዚህ 2 ፖይንቶች የያዙ ፖይንት ኤ እና ፖይንት ቢ ማለት ነው። ኦኬ አሁን ቀላል ነው። እንደገና እዚህ ጋር እንሳለው። እንግዲህ እንደዚህ ነው ተገፍቶ የመጣው። መጀመሪያ ስፕሪንጉ እዚህ ጋር ነው የነበረው ብንል 2 ሜትር መጥቷል። ማሱ እዚህ ጋር ነው የነበረው ብንል መጀመሪያ ላይ እቺ ከምን ያክል እንደተወረወረ አይታወቅም። እቺን ኤክስ አልናት። ስለዚህ እቺን what is the angle? The angle is 30 ዲግሪ። እቺ 30 ዲግሪ ናች። this is B, I mean A, and this one is point B. ስለዚህ ተገፍቶ መጨረሻ ላይ ተገፍቶ ስፕሪንጉ በጣም ሲገፋ ስለሚቆም ቪ አት ቢ 0 ነው። ቪ አት ኤም 0 ነው። ምክንያቱም ፍሮም ረስት ስለተነሳ። ስለዚህ ኬኔቲክ ኤነርጂ ኤም ላይ ቢም ላይ 0 ነው ማለት ነው። እሺ እችን ኤችን በላት። ሳይን 30 ተመልከቱ። ሳይን 30 ይች ማለት ኦፖዚቷ ይች ናት። this is the ኦፖዚት ማን ነው? ኤች ኦቨር ዋት ዘ ሃይፖተነስ። ሃይፖተነሱ ከዚህ እስከዚህ ነው። ሃይፖተነሱ ማን ነው? 2 ፕላስ ኤክስ። ስለዚህ ኤችን ሳይን 30 ማን ነው? 1 ኦቨር 2 is equal to ኤች ኦቨር 2 ፕላስ ኤክስ። what is ኤች? ኤች is equal to 2 ፕላስ ኤክስ ኦቨር 2። ይችን ያዙ ተጠቅመናለች። አሁን ኮንሰርቬሽን ኦፍ ሜካኒካል ኤነርጂ አፕላይ እናደርጋለን። ዋትስ ዘ ኮንሰርቬሽን ኦፍ ሜካኒካል ኤነርጂ? ሜካኒካል ኤነርጂ አት ኤ is equal to ሜካኒካል ኤነርጂ አት ቢ። this implies kinetic energy at A plus potential energy at A is equal to kinetic energy at B plus potential energy at B ታደርጋላችሁ። አሁን ኤ ላይ እዚህ ፖይንት ላይ ማለት ነው ፍሮም ረስት ስለሆነ የተነሳው ኬኔቲክ ኤነርጂ አት ኤ 0 ነው። ፖቴንሻል ኤነርጂ አት ኤ ይኖራል ኤምጂኤች ማለት ነው። ኬኔቲክ ኤነርጂ አት ቢም መጨረሻ ላይ ኮምፕረስ አድርጎ ስለሚቆም 0 ነው። ፖቴንሻል ኤነርጂ አት ቢስ ሀይት የለውም። ፖቴንሻል ኤነርጂ አት ቢ ግራቪቴሽናል ፖቴንሻል ኤነርጂ የለውም፣ ግን ኢላስቲክ ፖቴንሻል ኤነርጂ አለው። ይህን ያህል 2 ሜትር ኮምፕረስድ ስለሆነ ሃዝ ኤ ስቶርድ ኤነርጂ። አሁን ቀላል ነው። ዚስ ኢምፕላይስ ፖቴንሻል ኤነርጂ አት ኤ ማለት ኤምጂኤች ማለት ነው። እዚህ ኳልቱ ፖቴንሻል ኤነርጂ አት ቢ ደግሞ ሃፍ ኬኤክስ ስኩዌርድ ማለት ነው። ስለዚህ ማሱ ስንት ነው? 10 መሰለኝ። 10 ነው። 10 ጂም 10 ነው። ኤች ደግሞ ይችን እናስገባ። ኤችን ዋት ኢዝ ኤች? 2 ፕላስ ኤክስ አይ ሚን 2 ፕላስ ኤክስ ኤክስኪውዝ ሚ 2 ፕላስ ኤክስ
ኤምጂኤች አስገባሁ እዚህ ኳልቱ ሃፍ ኬ ቅድም ስንት አምጥቻለሁ መሰላችሁ? ኬን 100 አምጥቻለሁ። እዚህ ጥያቄው ጋር ሰርቼዋለሁ። ኬ 100 ነው። ራይት ራይት ሲባዛ ኤክስ ስኩዌር ማለት 2 ሜትር ስለሆነ 2 ስኩዌር ታደርጋላችሁ። 2 ሜትር ስለሆነ ኮምፕረስድ የሆነው ስለዚህ 10 ጊዜ 10 ስንት ነው? 100 ታይምስ 2 ፕላስ ኤክስ ኢዝ ኢኳል ቱ ሃፍ ኦፍ 100 ታይምስ 2 ስኩዌር ማለት 4 ማለት ነው። 100ን በ100 አጥፉ። የአራት ግማሽ ሃፍ ኦፍ 4 ማለት 2 ነው። ስለዚህ 2 ፕላስ ኤክስ ኢዝ ኢኳል ቱ 2 ኦኬ ወር ኢዝ ዘ ሚስቴክ? አሁን ኤክስ 0 ሊመጣ ነው። የሆነ ስህተት ተሳስተናል ማለት ነው። 2 ፕላስ ኤክስ ኦቨር 2 ኤች ነው። ማስ 10 ሌት ሚ ቼክ ኢት ማስ 10 ኪሎ ግራም ነው። ኤክስ 100 ነው። ኦኬ 10 ታይምስ 10 100 ታይምስ 2 ፕላስ ኤክስ ኦቨር 2 እዚህ ጋር ሉዝ አድርጌያለሁ። ኦቨር 2 እዚህ ጋር ሉዝ አድርገናል። ስለዚህ 2 ፕላስ ኤክስ ኦቨር 2 ኢዝ ኢኳል ቱ 2 ነው። 2 ፕላስ ኤክስ ኢዝ ኢኳል ቱ እቺ በዚህ ትባዛለች 4 ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ 4 ማይነስ 2 ኤክስ ኢዝ ኢኳል ቱ 2 therefore what is the answer? the answer is 2 ማለት የለባቸውም። ምክንያቱም what's the question? through what distance ነው። እንግዲህ ብዙ ልጆች ጥያቄ ስናሰራ በየአመቱ ይችን ጥያቄ ቱ እያሏት ያልፋሉ። እንግዲህ ብዙ ለፍታችሁ መልሱን ሳታገኙት ልትቀሩ ነው ማለት ነው። ጥያቄውን ማንበብ አለባቸው። through what distance does the mass slide before coming to rest ነው የተባለው። ስለዚህ ከዚህ ተነስቶ እዚህ አካባቢ ኮምፕረስ ቢያደርግ እቺቱ ተሰጣችኋለች። ኤክስ እና አሁን ቱ ያገኘን። ስለዚህ አጠቃላይ 4 ሜትር ነው የሚሆነው። ስለዚህ መልሱ ሲ ነው። ኦኬ ነምበር 34 when the intensity of light shining on a metal increases የ12ኛ ክፍል ቻፕተር 8 ጥያቄ ነው። when the intensity of light shining on a metal increases ማለት ላይቱ ቢደምቅ ሆነ ሜታል ላይ the energy of the photo electrons emitted will increase። እንግዲህ ፎቶ ኤሌክትሮንስ የምንለው አንድ የሚያንጸባርቅ ወይም ሻይኒ ሜታል ላይ ላይት ሲያርፍበት ሰንላይት ሲያርፍበት እዛ ሜታል ላይ ኤሌክትሮኖች ይወጣሉ። ምክንያቱም ፎቶን ኢነርጂ ይውጡና ያ ፎቶን ኢነርጂ ከሜታሉ ተላቀው ኢሚትድ ሆነው ወደ አየር እንዲሄዱ ያደርጋቸዋል። this is called ፎቶ ኤሌክትሪክ ኢፌክት። የአንስታይን ፎቶ ኤሌክትሪክ ኢፌክት ይባላል። ማንበብ ትችላላችሁ። እና ኢንተንሲቲ እዛ ሜታል ላይ ኢንቴንሲቲ ወይም ብርሃኑ ደማቅ የሆነ ሲሆን የሚያርፈው የሰንላይት መጠን the energy of the photo electrons emitted will increase። ፎቶ ኤሌክትሮንስ እንግዲህ HF ነው። this is the photon energy, it is constant። B the number of photo electrons emitted will increase። C the threshold frequency of photo electrons will increase። ይህም ኮንስታንት ነው። D the photo electrons emitted will be deflected። ይሄ መልስ አይሆንም። ስለዚህ ኢንተንሲቲ ሲጨምር የሚወጣው የፎቶ ኤሌክትሮን መጠን ብዙ ይሆናል ማለት ነው። ኢንተንሲቲ ጨመረ ማለት ላይቱ ጨመረ ነው። ስለዚህ ላይቱ ሲጨምር ብዙ ኤሌክትሮኖች ፎቶን ኢነርጂ ያገኛሉ፣ ላይት ኢነርጂ ያገኛሉ። ስለዚህ ኢንተንሲቲ ሲጨምር ነምበር ኦፍ ፎቶ ኤሌክትሮንስ ወይም የሚወጡት የኤሌክትሮኖች መጠን ብዙ ይሆናል ማለት ነው ከሜታሉ። ኦኬ ኩዌስችን ነምበር 35 ኩዌስችን ነምበር 35 እስኪ ይሄ በወረቀት ቢሰራ ይሻላል። መጀመሪያ እዚህ ጋር እናቃለሁ። አሁን ኮንሲደር ዘ ሰርኪት ሾውን ቢለው ይህን ሰርኪት ተመልከቱ። what are the currents in the 20 ohm resistor and the potential difference between points A and B ነው የሚለው። በማንና በማን መካከል?
በዚህና በዚህ መካከል ያለው የፖቴንሻል ዲፈረንስ ስንት ነው ነው። አሁን እናንተ ዋት አር ዘ ከረንት ኢን ዘ 20 ኦም በዚህ የሚያልፈው የከረንት መጠን ምን ያህል ነው ነው የተባላችሁት። በዚህ የሚያልፈው የከረንት መጠን ኢን ዘ 5 ኦምም ማለት ይቻላል። ዋት ዘ ከረንት ኢን ዘ 5 ኦም ዋት ዘ ከረንት ኢን ዘ 20 ኦም በ20 ኦም ከረንት ላይ የሚያልፈው የከረንት መጠን ምን ያህል ነው ነው። ስለዚህ ይሄን 5 ኦም እና ይሄን 20 ኦም እንዲሁ በአንድ ላይ 25 ኦም ብላችሁ መስራት ትችላላችሁ። ይሄን እዚህ ጋር ስንት ማድረግ እንችላለን? እዚህ ጋር ይሄ ፓራል ሲሪየስ ስለሆኑ 25 ኦም። ስለዚህ ዋት ዘ ከረንት ስሩ ዘ 25 ኦም እንደማለት ነው። አሁን ተማሪዎች ምን ቻሌንጅ ያደርጋሉ? ዋት ዘ ከረንት ኢን ዘ 20 ኦም ሲባል የአድራሻን የተነገረው እንጂ 20 ኦምን የግድ መጠቀም የለብንም። በ20 ኦም በዚህ 20 ኦም የሚመጣው የከረንት መጠን ምን ያህል ነው ነው። ወይም ኢን ዚስ 5 ኦም ማለት ይችሉ ነበር። ዋት ዘ ከረንት ስሩ ዘ 5 ኦም ሬዚስተር ማለት ይችሉ ነበር። ስለዚህ ዋት ዘ ከረንት ስሩ ዘ 25 ኦም ቢባልም እዚህ ጋር ችግር የለውም። እንግዲህ እችን 5 ኦም እና እችን 20 ኦም በአንድ ላይ 25 አድርጊያታለሁ። ሲሪየስ ስለሆነ ይሄ መስመር ሲሪየስ ነው፣ አንድ መስመር ነው። እዚህ ጋር 5 ኦም አለ። ኦኬ ይሄ 5 ኦም ሲባል እንዳያሻማ ነው። እዚህ ጋርም ሌላ 5 ኦም እዚህ ጋርም ሌላ 5 ኦም ስላለ በ20 ኦም የተባለው ሌላ 5 ኦም ስለሌለ ነው እንጂ እቺ 5 ኦም ባትኖር ኑሮ ዋት ዘ ከረንት ስሩ ዘ 5 ኦም ሬዚስተር መባል እንችል ነበር ማለት ነው። ኦኬ ስለዚህ ይችንና ይችን በምን ደመርኳት? ያው እዚህ ጋር 25 አድርጌላችኋለሁ። ይቺ ደግሞ ይችና ይችን 5 እና 10 አድርጋችሁ ትስላላችሁ። እዚህ ጋር 5 ኦም እዚሽ ጋር ደግሞ ስንት 10 ኦም ማለት ነው። 10 ኦም ኦኬ። ከዛ ሌላ እላይ ደግሞ ሌላ 10 ኦም አለ፣ 25 ቮልት አለ። እዚህ ጋር 10 ኦም አለ እንደዚህ። እዚህ ጋር 10 ኦም አለን። እዚህ ጋር 10 ኦም አለ። እዚህ ጋር 25 ቮልት አለ። 25 ቮልት አለ። ኦኬ ፖዚቲቭ ይሄኛው ነው፣ ይሄኛው ነው ፖዚቲቭ። እቺ ኔጌቲቭ ነች። ላሳጥርላችሁ። ይሄ ፖዚቲቭ ነው፣ እቺ አጭሯ ኔጌቲቭ ነች ማለት ነው። ኦኬ ራይት። አሁን ኤ የት ጋር ነው ያለው? ኤ እዚህ ጋር ነው ያለው። ይሄ ፖይንት ኤ፣ ይሄኛው ማን ነው? ፖይንት ቢ ነው ማለት ነው። እሺ አሁን እነዚህም በፓራለል ስሯቸው። በፓራለል ስትሰሩት 1/r ኢኩቫለንት ለእነዚህ አሁን ላከበብኳቸው ማለት ነው። እዚህ ኳልቱ 1/10 የላይኛው ይሄ ፕላስ 1/5 ፕላስ 1/25 ታደርጋላችሁ። ስለዚህ ምን ይመጣል? 1/r ኢኩቫለንት እዚህ ኳልቱ የጋራ ስንት እናድርገው? 10 25 50 እናድርገው። 50 ሲካፈል ለ10 5 5 ጊዜ 1 5 ፕላስ 50 ሲካፈል ለ5 10 ጊዜ 1 10 ፕላስ 50 ሲካፈል ለ25 2 ጊዜ። ስለዚህ 2 እና 5 7 እና 10 17 50ኛ ኦም ይሆናል። ሲገለበጥ ይሄ 1/r ኢኩቫለንት ስለሆነ r ኢኩቫለንት እዚህ ኳልቱ r ኢኩቫለንት እዚህ ኳልቱ 50 17ኛ ኦም ይሆናል። ስለዚህ what is r in the circuit? r in the circuit እነዚህ ያከበቧቸው በአንድ ላይ 50 17ኛ ሆኑ። እዚህ ጋር ደግሞ ሲሪየስ 10 አለ። እዚህ ጋር 10 ሲሪየስ አለ። ስለዚህ 50 17ኛ ሲደመር 10 እኩል ይሆናል 17 በ10 170ኛ ማለት ነው። 17ኛ 50 ሲደመር 170 17ኛ። ስለዚህ 17 እና 5 220 አይ ቲንክ 220 17ኛ። ስለዚህ አር ቶታል እዚህ ኳልቱ 220 17ኛ ኦም ይሆናል። ዋት ኢዝ ዘ ቶታል ከረንት? ቶታል ከረንት ማለት ቪ ኦቨር አር ቶታል ነው። ዋትስ ዘ ቮልቴጅ?
the voltage is 25 volt ስለዚህ 25 ኦቨር ከምንል ሲባዛ በ17 ኦቨር 220 እናደርጋለን። ኦኬ ሌትስ ዲቫይድ ኢት 25 ሲባዛ በ17 25 ሲባዛ በ17 ሲካፈል ለ220 ታደርጋላችሁ። ትንሽ ቁጥሩ የማሰልቸት ባህሪ ያለው አይ ቲንክ 1.93 አካባቢ ከረንት ቶታል is equal to 1.93 አምፒየር። ኦኬ አሁን በዚህ የሚያልፈውን እዚህ ጋር ድሮፕ የሚያደርገውን ቮልቴጅ መስራት እንችላለን። ምክንያቱም 1.93 ሲባዛ በ10 ስናደርገው ይሄ ቮልቴጅ ይገኛል። እዚህ ጋር ያለው ቮልቴጅ ማለት ነው። ይሄን ቮልቴጅ ካገኘን ይሄ ቮልቴጅ እና ይሄ 25 ቮልቴጅ አንድ ናቸው። ሲባዛ ይሄንን ስለዚህ እዚህ ጋር ያለውን ቮልቴጅ ለማግኘት እዚህ ጋር ድሮፕ ያደረገውን ቮልቴጅ ይሄን ቮልቴጅ ለማግኘት አይአር ታደርጋላችሁ። ይሄንን የሆነ ስም እንስጠው እስኪ። ይሄ V1 እንበለው ይሄን። ስለዚህ V1 ማለት አይአር ነው። ከረንቱ 1.93 ሲባዛ ሬዚስታንሱ 10 ነው። ስለዚህ ሲባዛ በ10 ስናደርገው ይሄን ውጤት ያው 19.3 ነው የሚሆነው። 19.3 ቮልት ይሆናል። ቀሪዎቹ የቱ ይሄ ቮልቴጅ እኩል ነው ከ25 ላይ እዚህ ጋር 25 ነው። ከ25 ላይ 19.3 ስንቀንስለት ስንት ይመጣል? 5.68 ይመጣል። ስለዚህ አዘር ቮልቴጅስ እኩል ናቸው በፓራለል ስለሆነ 5.68 ቮልት ይሆናል። አሁን እንግዲህ ይሄ ቮልቴጅ ስንት ሆነ? 5.68 ቮልት። ስለዚህ ይሄንን V2 ብለው በዚህ የሚያልፈውን ከረንት ነው የተጠየቁት። I2 ማለት በሱ የሚያልፈው ከረንት እዚህ ኳልቱ V2 ኦቨር R2 ነው። ዋት ኢዝ V2? 5.68 ኦቨር 25 በ20 ኦም የሚያልፈው ብንባልም አምስትንም ስለሚያገኘው መደመር አለብን ማለት ነው፣ ቅድም የነገርኳችሁ። ስለዚህ ሲካፈል ለ25 ስናደርግ ትንሽ ቁጥሩ ቦሪንግ ነው። 0.227 ይመጣል ማለት ነው። 0.227 አምፒየር። እንግዲህ ምርጫ ላይ ካለን እናያለን። አምፒየር 5.68 ቮልት ይሄንን አግኝተናል። ስለዚህ መልሱ ኤ ነው ማለት ነው። question number 36 for what value of x with the potential difference between B and D be 0 in the arrangement shown below? ይህን አሬንጅመንት ተመልከቱት። እዚህ ጋር የ6 እና 6 እንዲሁ ስንት ማድረግ ትችላላችሁ? እስኪ ከበቃኝ እዚህ ጋር ልሞክረው። እንግዲህ ይሄ ቢ ነው። እዚህ ጋር ይሄንን 12 ማለት ትችላላችሁ 6 እና 6ን። እዚህ ጋር ደግሞ 1 እና 1 1/1 + 1/1 2/1 ማለት ነው። ስለዚህ 2/1 ሲገለበጥ 1/2 እቺ 0.5 ናት። ይሄ በፓራላል ያንሳል። ይሄ እዚህ ጋር ዲ የሚባል ፖይንት አለን። ከዛ የታችኛው ደግሞ ወደዚህ እስኪ ንገሩኝ ስንት ነው የሚሆነው? ኤክስ + 6 ነው የሚሆነው በአንድ ላይ ኤክስ + 6። እዚህ ጋር ደግሞ 1 + 1 አሁንም 0.5 ነው። 0.5 አሁን ልብ በሉ። ይሄ አሁን ለምሳሌ 20 ቮልት ቢሆን ይሄ ስንት ነው? ፖቴንሻሉ 20 ቮልት ነው። ይሄስ 20 ቮልት ነው። ይሄም 20 ቮልት ነው። ይሄም 20 ቮልት ነው። ይሄም 20 ቮልት ነው። እዚህ ጋር
0 ቮልት ነው። እዚህ 0 ቮልት ነው። ለምንድን ነው እኩል ማድረገው? ፖቴንሻል ዲፈረንስ የሚፈጠረው ሬዚስተር ሲኖር ብቻ ነው። ስለዚህ ይሄ ፖይንት they are at the excuse me they are at the same potential እነዚህ at the same potential ስለሆኑ ማለት ነው። ኦኬ አሁን እነዚህ ፖይንቶች the same potential ናቸው። እንግዲህ ፖይንት ዲ ስንት ነው? 0 ቮልት። ፖይንት ቢ 20 ቮልት 20 ቮልት። በምንም ተአምር በቢና በዲ መካከል ፖቴንሻል ዲፈረንሳቸው 0 ሊሆን አይችልም፣ ወይም ቢና ዲ ዘሴም ፖቴንሻል ሊሆኑ አይችልም። ስለዚህ ይህ ጥያቄ የተሳሳተ ጥያቄ ነው። መሆን የነበረበት በዚህ ፖይንት እና ምሳሌ ይሄን ቢ አድርገው ይሄንን ማለት ነው ይሄን ቢ አድርገው ይሄንን ዲ ቢያደርጉት የብሪጅ ሰርኪዩት ጥያቄ ይሆን ነበር። እዚህ ጋር ጋልቫኖሜትር አለ እዚህ ጋር ማለት ነው። ስለዚህ እንዲህ አይነት ጥያቄ ሲያጋጥማችሁ ይሄን በዚህ ታበዛላችሁ፣ ይሄን በዚህ ታበዛላችሁ። ስለዚህ 12 ሲባዛ በ0.5 እኩል ይሆናል 0.5 ሲባዛ ኤክስ ፕላስ 6 ታደርጋላችሁ። እቺ በዚህ ትጠፋለች። 12 እኩል ይሆናል ኤክስ ፕላስ 6። ስለዚህ ኤክስ ኢዝ ኢኳል ቱ 6 ይሆናል። እና መልስ ላይ ያደርጉ የፈለጉት ዲን ነው፣ ግን ጥያቄው ስህተት ነው። ከመምህሮቻችሁ ጋር መነጋገር ትችላላችሁ። ቶታሊ የሁለት ባትሪ ተርሚናሎች ይሄ ፖዘቲቭ ተርሚናሉ አሁን ፖይንት ቢ ማለት የባትሪው ፖዘቲቭ ተርሚናል ነው። ፖይንት ዲ ማለት ደግሞ የባትሪው ኔጌቲቭ ተርሚናል ነው። ምንም ሬዚስተር ስለሌለ ማለት ነው ከቢ እስከ ባትሪው ተርሚናል። እንዲሁም ከባትሪው ፖዘቲቭ ከዚህ ከባትሪው ፖዘቲቭ ተርሚናል እስከ ፖይንት ዲ ድረስ ደግሞ በዚህ በኩል ምንም ባትሪ ሬዚስተር የለም፣ በዚህ ምንም ሬዚስተር የለም። ስለዚህ የሁለት ባትሪ የአንድ ባትሪ ፖዘቲቭ እና ኔጌቲቭ ተርሚናል እኩል ፖቴንሻል ሊኖረው አይችልም። ኔጌቲቭ ሎው ፖቴንሻል ነው፣ ፖዘቲቭ ሃይ ፖቴንሻል ነው። እና ጥያቄው ችግር አለበት፣ ተሳስቷል። መባል የነበረበት በዚህና በዚህ ፖይንት ነው። ኤኒዌይስ መልስ ሊደረግ የታሰበው ዲ ነው። ኦኬ ኩዌስችን ነምበር 40 40ኛ ጥያቄ the x and y coordinates of a particle at any time t is given by x is equal to 90 plus 5t squared. X is equal to 90 plus 5t squared. Where is the question? Okay, I had better write here. Yeah, it is better. X is equal to 90 plus 5t squared. X is equal to 90 plus 5t squared. ይህን የጻፍኩላችሁ and y is equal to 5t plus 8. y ማለት vertical displacement ማለት ነው። y is equal to how much? 5t plus 8 5t plus 8 እነዚህ ጊቭኖቻችን ናቸው። እሺ where x and y are in meters and t in second ያው በኤስአይም ተቀምጠዋል ለማለት ያክል ነው። the acceleration of the particles at t is equal to 5 seconds is okay አሁን ጥያቄው አክሰለሬሽን አት ያው ኤ ቬክተር ያደረኩት እንዲሁ አክሰለሬሽን መሆኑን አጽንኦት ለመስጠት ያክል ነው። ቬክተሩ አያስፈልግም። አት ቲ ኢዝ ኢኳል ቱ 5 ሰከንድ ምን ያህል ይሆናል ነው። አሁን ይሄ ዲስፕሌስመንቱ ቫሪያብል ነው። ዋይ ዲስፕሌስመንቱ ቫሪያብል ነው። ኤክስ ማለት ሆሪዞንታል ዲስፕሌስመንት ነው። ዋይ ደግሞ ቨርቲካል ዲስፕሌስመንት ነው። ስለዚህ ዋትስ ቬሎሲቲ ኢን ዘ ኤክስ ኢዝ ኢኳል ቱ ዲኤክስ ባይ ዲቲ። አንድ ኤክስን ደርቤት ስታደርጉት ቬሎሲቲ ዲስፕሌስመንትን ደርቤት ስታደርጉት ቬሎሲቲ ይሰጣችኋል። ያ ማለት እንግዲህ ዴልታ ኤክስ ባይ ዴልታ ቲ እያላችሁ የተማራችሁት ማለት ነው። ደርቤት ማድረግና ይሄ ዴልታ ማለት አንድ ነው። ስለዚህ አንድ የደርቤት እናደርገዋለን። እንግዲህ ደርቤት ያልተማራችሁ ልጆች ሪፈር ማድረግ ትችላላችሁ። ስለዚህ ዋት ኢዝ ዲኤክስ ዲ ባይ ዲቲ ኦፍ ዋት ኢዝ ኤክስ 90 plus 5t squared 90 plus 5t squared። እሺ ትንሽ ገፋ አድርገው ለዋይ እንዲበቃኝ። ኦኬ therefore what is vx? Vx is equal to
ይሄን ደሪቬት ስታደርጉት 19 ደሪቬት ስታደርጉት 9x ደሪቬት ሲሆን ኤክስ ነው። ስለዚህ 9 ፕላስ እቺ ደግሞ 2 በ5 ትባዛለች ደሪቬት ሲሆን፣ ስለዚህ 2 ጊዜ 5 10 ስኩዌሯ 1 ሲቀንስላት ቲ ትሆናለች። ቲ 2 ማይነስ 1 ስለሚሆን ማለት ነው። 2 ማይነስ 1 1 ነው። ስለዚህ ቲ ቱ ዘ ፓወር ኦፍ 1። አሁን አንድ የደሪቬት ስታደርጉት አክሰለሬሽን ይሆናል። አክሰለሬሽን ኢዝ ኢኳል ቱ ዲ ታይምስ ቪኤክስ ኤኤክስ ማለት ነው። ዲ ቪኤክስ ባይ ዲቲ ነው። ስለዚህ አክሰለሬሽን ኢን ዘ ኤክስ ኢዝ ኢኳል ቱ ዘ ደሪቬቲቭ ኦፍ ቪኤክስ። ዋትስ ዘ ደሪቬቲቭ ኦፍ ቪኤክስ? 10t ዲ ባይ ዲቲ ኦፍ 10t ፕላስ 9። አሁን ኮንስታንት ነበር ደሪቬት ሲሆን 0 ነው። 10t 10 ይመጣል። ስለዚህ አክሰለሬሽን ኤክስ ኢዝ ኢኳል ቱ 10። አክሰለሬሽን ኢን ዘ ኤክስ 10 ነው። ወደ ዋይ ደግሞ እናያለን። ዋት ኢዝ ቬሎሲቲ ኢን ዘ ዋይ? ቬሎሲቲ ኢን ዘ ዋይ ኢዝ ኢኳል ቱ ዲ ዋይ ባይ ዲቲ ኢዝ ኢኳል ቱ ዲ ባይ ዲቲ ኦፍ ዋይን አስገቡት። ዋይ ማን ነው? ይሄ ማለት ነው 5t ፕላስ 8 5t ፕላስ 8 therefore what is vy? vy is equal to 5t ደሪቬት ስታደርጉት 5 ይመጣል። acceleration in the y is equal to d vy by dt. acceleration in the y is equal to d by dt of what is vy? 5። ስለዚህ ኮንስታንት ነበር ደሪቬት ሲሆን 0 ስለሚመጣ አክሰለሬሽን ዘ ዋይ 0 ይሆናል እና ዋትስ ዘ አክሰለሬሽን ax ፕላስ ay is equal to 10 ፕላስ 0 10 ነው የሚመጣው is equal to 10. the answer is B. question number 41. the second law of thermodynamics does not imply that second law imply ማያደርግ ወይም የሰከንድ ሎ ያልሆነ A, there is not any process in which there is an overall decrease in entropy of the universe. A, second law of thermodynamics. Entropy statement of the second law of thermodynamics, no? B, the complete conversion of energy from hot source into work is not possible. The complete conversion of energy from a hot source into work is not possible. Him ኪውኤችን ወደ ደብሊው ሙሉ በሙሉ መቀየር አይቻልም። ኪውሲ ይኖራል ወይም ዌስትድ ኢነርጂ ይኖራል ወደ ኮልድ ሲንክ የሚሄድ ማለት ነው። ስለዚህ ቢ ትክክል ነው፣ ምንም ችግር የለበትም። ሲ ሂት ፍሎውስ ፍሮም ኮልደር በዲ ከኮልደር ቱ ሆተር በዲ አስ ኢን ዘ ሪፍሪጅሬተር ዊዛውት ወርክ ደን ኦን ዘ ሲስተም። እንግዲህ ከኮልድ ወደ ሆት ይሄዳል በሪፍሪጅሬተር። ሂት ስፖንታኒየስሊ ፍሎውስ ፍሮም ሆት ቱ ኮልድ ነው። እዚህ ጋር ግን የሚለው ፍሮም ኮልድ በዲ ቱ ሆት በዲ ዊዛውት ወርክ ደን ኦን ዘ ሲስተም ነው። ስለዚህ በሪፍሪጅሬተር ስቴትመንት ፍሪጅ የሚሰራው ከሆት ወደ ኮልድ ነው ፓምፕ የሚያደርገው። ነገር ግን አሁን የኤሌክትሪክ ሶርስ ያስፈልገዋል። ያ ማለት ወርክ ኢንፑት ያስፈልገዋል። ዜርፎር ወርክ ማስት ቢ ደን ኦን ዘ ሪፍሪጅሬተር ቱ ዱ ዚስ ፕሮሰስ። ያ ማለት ከኮልድ ወደ ሆት ሂትን ፓምፕ ለማድረግ ሪፍሪጅሬተር ያስፈልጋል። ለምሳሌ ውሃን ከሎው ግራውንድ ወደ ሃይ ግራውንድ ናቹራሊ አይሄድም። ነገር ግን ከሎው ግራውንድ ወደ ሃይ ግራውንድ በጣልቃ ገብነት እንዲሄድ ማድረግ እንችላለን። ለዛ ግን ወተር ፓምፕ ያስፈልገናል። እዚህ ጋም ኢንፑት ኢነርጂ ያስፈልጋል በሪፍሪጅሬተር። ፍሪጅ ያለ ሶኬት ወይም ያለ ኤሌክትሪካል ኤነርጂ አይሰራም። ስለዚህ ኢንፑት ኢነርጂ ኢዝ ኒድድ ኢን ሪፍሪጅሬተር ቱ ፓምፕ ሂት ፍሮም ሃይ ቴምፕሬቸር ፍሮም ሎው ቴምፕሬቸር ቱ ሃይ ቴምፕሬቸር። ስለዚህ ሲ መልስ አይሆንም፣ ሀሰት ነው። ዲ ፐርፌክትሊ ሪቨርሲብል ፕሮሰስ አር ኢምፖሲብል። ፐርፌክት የሆነ ሪቨርሲብል ፕሮሰስ የለም። ሪቨርስ ስናደርግ ኢንትሮፒው ይጨምራል ወይም 100% ኢፊሽንት የሆነ ሂት ኢንጂን መስራት አይቻልም ማለት ነው። ኩዌሽን ነምበር 42 እንግዲህ 41ኛ መልሱ ሲ ነው፣ ትክክል ያልሆነው ማለት ነው። ኩዌሽን ነምበር 42 a key phenomenon that demonstrates the particle nature of light. Light has two natures. አሁንም እዚህ ጋር ቻፕተር 8 ነው የ12ኛ ክፍል። እንግዲህ ላትማሩ ትችላላችሁ፣ ግን የግድ ሪፈር አንብቦ መጨረስ ግን ያስፈልጋል መጽሐፉን። ያው እንዳያችሁት አሁን ሶስተኛችን ወይም አራተኛችን ነው ከአንደኛው ጥያቄ ጀምረን ስንሰራ። ስለዚህ
የመጨረሻውን ቻፕተር ማንበብ ያስፈልጋል ማለት ነው። 42ኛ ኤኬ ፌኖሜና ዛት ዲሞንስትሬትስ ዘ ፓርቲክል ኔቸር ላይት ሃዝ ቱ ኔቸር ዱዋል ኔቸር። ዱዋል ማለት ሁለት ኔቸር አለው። ፓርቲክል ኔቸር እና ምን ዌቭ ኔቸር። ፓርቲክል ኔቸሩ ልክ እንደ ፓርቲክል አክት ያደርጋል። ዌቭ ኔቸሩ ደግሞ እንደ ዌቭ አክት ያደርጋል። ስለዚህ ሁለት ኔቸር ስላለው ከዚህ ውስጥ የፓርቲክል ኔቸርን ዲሞንስትሬት የሚያደርግ የትኛው ነው ነው? ፎቶ ኤሌክትሪክ ኢፌክት። ፎቶ ኤሌክትሪክ ኢፌክት ማለት ከሚያንጸባረቅ ሜታል ላይ ላይት ሲያርፍበት የዛ ያረፈውን ላይት ወይም ፎቶን ኢነርጂ ኤሌክትሮኖች ሜታሉ ላይ ያሉ ኤሌክትሮኖች ተቀብለው ኢጀክትድ ይሆናሉ፣ ከሜታሉ ይወጣሉ። ዜርፎር ዘ ኢሚሽን ኦፍ ኤሌክትሮንስ ፍሮም ኤ ሆት ሻይኒ ሜታል ኢዝ ኮልድ ፎቶ ኤሌክትሪክ ኢፌክት። ይሄ ፓርቲክል ኔቸር ነው። ፓርቲክል ኔቸር ነው። ሌላም ኮምፕተን ኢፌክት የሚባል አለ። ኮምፕተን አርዘር ኮምፕተን የሚባል ሳይንቲስት አለ። የእሱ ኢፌክትም እንዲሁ ፓርቲክል ኔቸር ነው። ዶፕለር ኢፌክት ይሄ ዌቭ ኔቸር ነው። ዲስፐርሽን ኦፍ ላይት ይሄ ዌቭ ኔቸር ነው። ኢንተርፈረንስ በጣም ሃይሊ ዌቭ ኔቸር ነው። እና ፓርቲክል ኔቸር የሆነው የቱ ነው ነው የሚለን ፎቶ ኤሌክትሪክ ኢፌክት ኢዝ ፓርቲክል ኔቸር ኦፍ ላይት። እሺ ኩዌስችን ነምበር 43 ቱ ዲስክስ ኦፍ ሞመንት ኦፍ ኢነርሺያ አይ1 ኤንድ አይ2 ሁለት ሳንቲም መሰል ነገሮች ማለት ነው አባውት ዜር ሪስፔክቲቭ አክሲስ which are normal to the disk and passing through the center and rotates with angular speed omega 1 and omega 2 are brought into contact face to face with their axis of rotation coincident. Take omega 1 different from omega 2. What is the angular speed of the two disk system after contact? እንግዲህ አብረው ሮቴት አድርገዋል ማለት ነው። አሁን እዚህ ጋር እስኪ ትንሽ እንደ ስዕል ቢጤን ሞክርና ይሄ አክሲስ ኦፍ ሮቴሽናቸው ነው እንበል። እነዚህ ሁለት ዲስኮች እንደዚህ ነው ሮቴት የሚያደርጉት ብለን እናስብ። ዚስ ኢዝ ዲስክ ዋን ኤንድ ዚስ ኢዝ አናዘር ዲስክ። ከዛ በኋላ ይሄኛው ዲስክ ወደ ታች ይወርድና አብረው ሮቴት ማድረግ ጀመሩ ነው። ስለዚህ በኮንሰርቬሽን ኦፍ አንጉላር ሞመንተም እንሰራዋለን። አይ ኖት 1 ኦሜጋ 1 ፕላስ አይ ኖት 2 ኦሜጋ 2 is equal to I1 ፕላስ I2 ታይምስ ኦሜጋ። ኮመን ፋክተር ያወጣሁት አብረው ስለሚጓዙ ነው። ስለዚህ ዋትስ ኦሜጋ is equal to I0 ወይም እዚህ ጋር ጻፋት ኦሜጋ is equal to ይሄን ኦሜጋ ማለት ነው። ስለዚህ I0 1 ኦሜጋ ኖት 1 ፕላስ አይ ኖት 2 ኦሜጋ ኖት 2 ኦቨር ይሄ ማለት ነው አይ1 አይ2 እንደዚህ። ስለዚህ አንሰር ኢዝ ቢ። answer is B. Okay, question number 44. A particle that undergoes simple harmonic motion has a period of 0.4 seconds. period ስንት ነው? 0.4 ሰከንድ። አሁን ፍሪኩዌንሲ ብትጠየቁ 1 ኦቨር 0.4 ይሆናል። 10 ለ4 2.5 ሄርዝ ይሆናል ማለት ነው። and amplitude 12 ሚሊሜትር amplitude 12 times 10 the power of -3 ሜትር ነው። ዘ ማክሲመም ቬሎሲቲ ኦፍ ዘ ፓርቲክል ኢዝ ቪ ማክስ ማለት ኦሜጋ ኤ ነው። ቪ ማክስ ይሄ ማክሲመም ቬሎሲቲ ነው። ስለዚህ ቁጥር አስገቡ። ቪ ማክስ ኢዝ ኢኳል ቱ ኦሜጋ ማለት 2 ፓይ ኤፍ ሲባዛ በአምፕሊቲዩድ ሲ ቁጥሮች እናበዛቸው። ቪ ማክስ ኢዝ ኢኳል ቱ 2 ፓይ ማለት 2 ሲባዛ በ3.14 ሲባዛ ፍሪኩዌንሲ ማለት 2.5 ማለት ነው። ዋትስ ዘ አምፕሊቲዩድ 12 ታይምስ 10 ዘ ፓወር ኦፍ -3 ማለት ነው። እሺ 2.5 ሲባዛ በ2 5 ነው። 5 ጊዜ 3 15 እንደ 3.14 ብንተው 15ን በ12 እናዘው 15 ሲባዛ በ12 ያ ማለት 30 ሲባዛ በ6 ማለት ነው። 3 ጊዜ 6 18 እሱ ያለበት ጥያቄ ይሄ ነው። በነጥብ 84 የሚሆነው 3.14 የሚለውን ስለተውኩት ነው። ስለዚህ መልሱ ዲ ይሆናል። question number 45 what does the light carry more current when does light carry more current
መቼ ነው ላይት በልብ ማለት አንድ አምፖል ብዙ ከረንት ኬሪ የሚያደርገው ነው። this is Vmax when does light bulb carry more current መቼ ነው አንድ ላይት በልብ ብዙ ከረንት ኬሪ የሚያደርገው የሚሸከመው አምፖል ማለት ነው። ኤ just when it is turned on during which the filament ማለት እቺ ታንግስተን ሀብል የምትመስለው አምፖል ውስጥ ያለችው ማለት ነው ፊላመንት has low temperature and has high resistance. B long after it is turned on and as the filament warms and has high resistance. C just when it is turned on during which the filament has low resistance. D long after it is turned on the filament warms and has low resistance. አሁን ትንሽ ዲስከስ እናድርግ። አሁን አንድ ፊላመንት አምፖሉ መጀመሪያ ሲበራ እቺ ፊላመንቷ ውስጥ ያለችው ሀብል መሰል ታንግስተን ቀጭን ሽቦ ቴምፕሬቸሯ ዝቅተኛ ነው የሚሆን ወዲያውኑ እንደበራ አልሞቀችም ማለት ነው። እና ሬዚስታንስ ደግሞ በቴምፕሬቸር ዲፔንድ ያደርጋል። ሬዚስታንስ ቴምፕሬቸር ሲጨምር ሬዚስታንስ ይጨምራል። ቴምፕሬቸር ሲጨምር ሬዚስታንስ ይጨምራል። ስለዚህ ኤ ምንድን ነው የሚለው ጀስት when it is turned on ልክ ማብሪያ ማጥፊያውን ኦን እንዳደረግ ነው እንዳበራ ነው። during which the filament has low temperature and high resistance እዚህ ጋር ፈረሰ። ቴምፕሬቸር ኦፍ ኮርስ turned on ሲሆን ሎው ቴምፕሬቸር ነው ያለው፣ ግን ሬዚስታንሱ ሎው ሬዚስታንስ ነው ያለው። ሎው ሬዚስታንስ እና መልሱ ኤ መልስ አይሆንም። ኦኬ ቢ long after it is turned on as the filament warms and has high resistance. long after ማለት ቆይቶ ማለት ነው። it is turned on as the filament warms and high resistance. አሁን high resistance ሲኖረው ደግሞ ሞር ከረንት አይኖረውም። እዚህ ጋር ጥያቄው ሞር ከረንት ላይ ጥያቄው ሞር ከረንት የሚኖረው መቼ ነው ነው ጥያቄው። ቢ ስቴትመንቱ ትክክል ነው፣ ግን ሌስ ከረንት የሚኖረው ነው እዛ ላይ። ሲ just when it is turned on during which the filament has low resistance. just when it is turned on during which the filament has low resistance. ሲ ምንም ችግር የለበትም። ዲ ዘይም long after it is turned on the filament warms and has low resistance. ዋርም እዚህ ጋር ኮንትራዲክት ያደርጋል። ዋርም ሆኖ ሎው ሬዚስታንስ አይኖረውም፣ ሃይ ሬዚስታንስ ነው የሚኖረው። the answer is C። ስለዚህ ወዲያውኑ ገና እንደበራ ሙቀቱ ቀላል ስለሆነ ሃይ ከረንት ይኖረዋል ማለት ነው። question 46 the impedance of an 8 ohm microfarad capacitor at 1000 Hz. እንግዲህ ኤክስሲ ኢምፔዳንስ ወይም ኢምፔድ ማለት መከልከል ማለት ነው። ኤክስሲ የካፓስተሩ ከረንት ፍለው የማድረግ ሬዚስታንስ ማለት ነው። ሬዚስታንስ ኦፍ ኮርስ ለሬዚስተር ነው። ኤክስሲ ማለት ካፓሲቲቭ ሪአክታንስ ወይም ኢምፔዳንስ ማለት ነው። በካፓስተር ውስጥ ከረንት ፍለው ሲያደርግ ያለው አስቸጋሪነት ማለት ነው። በሬዚስተር ውስጥ አሁን ሬዚስታንስ እንላለን። በካፓሲተር ውስጥ ያለ የከረንት ኦፖዚሽን ካፓሲቲቭ ሪአክታንስ ወይም ኢምፔዳንስ ነው የምንለው። ስለዚህ 1/2 ፓይ ኤፍሲ ነው። እንግዲህ ቁጥሩ ትንሽ አስቸጋሪ ቁጥር ነው። ኤክስሲ ይሄ ነው ኢምፔዳንስ፣ የካፓሲተር ኢምፔዳንስ 1/2 ሲባዛ በ3.14 ሲባዛ ፍሪኩዌንሲው 1000 ሲባዛ 8 ማይክሮ 8 ታይምስ 8 ታይምስ 10 ዘ ፓወር ኦፍ ማይነስ 6 is equal to እቺ እዚህ ጋር 1000 አለች፣ እዚህ ጋር ማይነስ 6 ስትሆን 10 ዘ ፓወር ኦፍ ማይነስ 3 ትሆናለች። ወደ ላይ ስትወጣ 10 ዘ ፓወር ኦፍ 3 ወይም 1000 ማለት ነው። 1000 እሺ፣ እቺን ዝም የ3 ላድርጋት እስኪ 3 ላድርጋት 3 ጊዜ 2 6 ሲባዛ በ8 48 ላጠጋጋና 50 ላድርገው። ስለዚህ ይሄ በዚህ ይጠፋል። ኦኬ 6 ጊዜ 8 48 ለ50 100 ለ5 20። ስለዚህ ለ20 የቀረበ ሲ ነው ማለት ነው። እንግዲህ ካልኩሌተር
ስለማትይዙ እንደዚህ አይነት ዘዴ መጠቀም አለባቸው። አሁን 48 አድርጌ ለ48 ሳካፍል መዋል የለብኝም። አጠጋግቼ 50 ማድረግ አለብኝ። ምርጫዎች በጣም የአንዱ 600 ኦም፣ አንዱ 22.7 ኦም፣ አንዱ ሌላ 0.44 ስለሆነ 3.14ን 3 አድርጌ ባባዛም ብዙም ከመልሶ አይርቅም ማለት ነው። እንደዚህ አይነት ዘዴ መጠቀም አለባቸው ጊዜም ለመቆጠብ። ኦኬ ኩዌሽን ነምበር 47 300 ኦም ሬዚስተርስ 3 ባለ 100 ኦም ሬዚስተሮች ይሄ እና ይሄ ማለት ነው are connected as shown in the figure below. The maximum power that can be delivered to any one resistor is 25 watt. What is the maximum voltage that can be applied between the terminals A and B? በዚህ እና በዚህ መካከል ያለው ቮልቴጅ ምን ያህል ይሆናል ነው። እንደዚህ ሲሆን እንደዚህ መጨረስ ትችላላችሁ እናንተ እንደዚህ። ስለዚህ ይሄን ቮልቴጅ ነው የተጠየቃችሁ እና ማክሲመም ፓወር የሚያገኘው እዚህኛው ነው ሊሆን የሚችለው። ምክንያቱም ሲሪየስ ስለሆነ ሙሉውን ከረንት ነው የሚያገኘው። አይ ስኩዌርድ አር ስለሆነ ስንት ነው ይሄ? 25 ዋት ፓወር is equal to what? አይ ስኩዌርድ አር። ስለዚህ 25 is equal to አይ ስኩዌርድ አር። አይ ስኩዌርድ ሲባዛ በስንት? በመቶ እና አይ ስኩዌርድ እኩል ይሆናል 25 ኦቨር 100። አይ እኩል ይሆናል ከስኩዌር ስናወጣው 25 ሲወጣ 5 ይሆናል። 100 ደግሞ 10። ስለዚህ ከረንት is equal to 5 ለ10 0.5 አምፔር ይሆናል ማለት ነው። እሺ ከረንት 0.5 አምፔር ከሆነ ቶታል ሬዚስታንስ ስንት ነው? አር ኢኩቫለንት እንግዲህ ቦታዋን ለመጠቀም ይሄና ይሄ 1/100 ፕላስ 1/100 ስታደርጉት በፓራለል እነዚህም ፓራለሎች ማለት ነው ሬዚስተራቸውን 2/100 ይሆናል። ሲገለበጥ 100/2 50 ይሆናል። ይሄ እነዚህ ፓራለሎች 50 ሆኑላችሁ። እዚህ ጋር 100 አለ። ስለዚህ አር ኢኩቫለንት ስንት ይመጣል? 150 ኦም 150 ኦም ይመጣል። ስለዚህ ቮልቴጅ ማለት አይ አር ነው። ስለዚህ ዋስ ቮልቴጅ is equal to አይ 0.5 ሲባዛ በ150 እቺ ነጥቧ ዜሮን ታጠፋለች። ስለዚህ 5 ሲባዛ በ15 75 ቮልት ይሆናል ማለት ነው። ቢ ነው መልሱ። ኦኬ አይዟችሁ እንግዲህ 3 ጥያቄዎች ናቸው የቀሩን። ያው ዘ ኤንድ የሚለውን እያየነው ነው። question number 48 which of the following statements follow from kinetic theory of gases? ከኪኔቲክ ቲዮሪ ኦፍ ጋዝስ የመጣ የትኛው ነው? እንግዲህ 7 ወይም በተለያየ መጽሐፍ 5ም 6ም 7ም ይሆናሉ። አንዳንዶች ሁለቱን አይዲያ በአንድ ስለሚያደርጉት ነው እንጂ አይዲያዎች አንድ አይነት ናቸው። እነሱም ማንበብ አለባቸው በተደጋጋሚ ናሽናል ኤግዛም ላይ አፒር ስለሚያደርጉ። ስለዚህ ኪኔቲክ ቲዮሪዎች ኤ the pressure of the gas is proportional to the average square molecular speed of particles. pressure ሳይሆን እዚህ ጋር ቴምፕሬቸር ነው መባል ያለበት። ቴምፕሬቸር the temperature አሁን half mv rms squared is equal to 3/2 kT ብንል temperature and square of speed are directly proportional ከፕሬሸሩ አይደለም። ስለዚህ መልስ አይሆንም። ቢ the molecules undergo inelastic ነው ኢላስቲክ ኮሊዥን ነው የሚያካሂዱት። በኪኔቲክ ቲዮሪ ኢላስቲክ ኮሊዥን ነው። ይህ መልስ አይሆንም። ሲ the force between molecules of the gas are strong at all times. ፎርሳቸው ቢትዊን ሞለኪውልስ ማለት አትራክቲቭ ወይም ሪፐልሲቭ ፎርሳቸው ማለት ነው ስትሮንግ ነው። አትራክቲቭ ፎርሳቸው ስትሮንግ ነው ማለት ፖቴንሻል ኢነርጂ በጣም ኮንሲደር መደረግ አለበት ነው። በኪኔቲክ ቲዮሪ ደግሞ አሲም ኖ ፖቴንሻል ኢነርጂ ነው። ኖ ፖቴንሻል ኢነርጂ ስለዚህ ፎርስ የለም ብለን በሞለኪውሎች መካከል ፎርስ የለም ብለን ነው አሲም የምናደርገው በኪኔቲክ ቲዮሪ። ባይ ዘ ወይ ኪኔቲክ ቲዮሪ ሁሉም 7ቱም ወይም 6ቱም ኪኔቲክ ቲዮሪዎች አይዲያል ናቸው፣ ሪል አይደሉም። እና አይዲያሊ እያጠጋጋን ይችን ፎርሙላ እናመጣለን መጨረሻ ላይ። ዲ ኒውተንስ ላውስ ኦፍ ሞሽን ኢዝ ኤ ኮንሲኩዌንስ ኦፍ ኪኔቲክ ቲዮሪ ኦፍ ጋዝስ። ኦኬ
እንግዲህ ኒውተንስ ሎውስ አር አፕላይድ ኢን ዘ ኬኔቲክ ቲዮሪ ኦፍ ኮርስ ለላርጅ ስፒድ ኒውተን ሰከንድ ሎ አይሰራም። ግን እዚህ ጋር አሴም ኒውተን ሰከንድ ሎ ኢዝ ቫሊድ ብለን ነው የምንነሳው። ስለዚህ መልሱ ዲ ነው። ኩዌሽን ነምበር 49 አስ ኤ ሳተላይት ሙቭስ ኢን አን ኢሊፕቲካል ኦርቢት አራውንድ ዘ እርዝ ዘ ግራቪቴሽናል አትራክሽን ኦፍ ዘ እርዝ ፎር ዘ ሳተላይት ዋት ኢዝ ኤፍጂ gravitational force is equal to g times mass of the earth times mass of the satellite over r squared። ይሄ ነው gravitational force between two masses ሰንም ሊሆን ይችላል ሳተላይትም ሊሆን ይችላል። ኦኬ is greater than the satellite motion የእርዙ ከሳተላይቱ ግራቪቲ ግሬት ከሆነ ሳተላይቱ ወደ መሬት ስለሚመጣ ግሬት አይሆንም። ቢ is less than ሌዝም አይሆንም። ምክንያቱም ከዛ ከምህዋሩ ለቆ ይሄዳል ማለት ነው የሳተላይቱ አትራክሽን ከበለጠ። እንዲሁም መሬትን ሳተላይቱ ሊስባትም አይችልም። ሲ varies inversely as the square of the distance between the earth and the satellite inversely proportional to r square እንደማለት ነው። ኮንስታንትም አይሆንም። ስለዚህ varies inversely as the square of the distance between the earth and the satellite ምክንያቱም ኤሊፕቲካል ኦርቢት ስለሚሆኑ ሳተላይቶች አንዳንዴ ከመሬት ይቀርባሉ፣ አንዳንዴ ይርቃሉ። ግን ሁልጊዜም they are inversely proportional to the square of the distance between the satellite and the earth ማለት ነው። The answer is C. The last question not the last okay there is some mistake here. This page has to be deleted. Okay, no matter. እስከምንፈልገው ድረስ እንሰራለን። Question number 50 a uniform ladder of length L and weight W is equal to 50 Newton rests against a smooth vertical wall. If the coefficient of static friction between ladder and ground is 0.5, find the minimum angle theta minimum between ladder and ground such that the ladder will not slip. እንግዲህ 2006 ላይ እንደዚህ አይነት ጥያቄ ሰርችላችኋለሁ፣ ማየት ትችላላችሁ የላደር ጥያቄ። መጀመሪያ ግን እንደው ስለ ላደር ትንሽ ዲስከስ እናድርግ፣ የመጨረሻውም ጥያቄ ስለሆነ። እንግዲህ የላደር ጥያቄ ስትሰሩ ይሄ ግራውንድ ነው፣ ይሄ ግራውንድ ፍሎር እንበለው ወይም ኤፍ ትሉታላችሁ። ይሄ ደግሞ ግድግዳ ወይም ዎል፣ ፍሎር ኤፍ፣ ዎል ደብሊው። አሁን ላደር እናመጣለን። ላደር ታመጣላችሁ እንደዚህ። this is a ladder። አሁን የዚህ ላደር ሌንግዝ ቢሆን ሁልጊዜም ዌይቱን መሀል ላይ ነው የምታደርጉት። this is the weight is equal to mg። አሁን እቺ ቴታ ብትሆን የማይቀሩ ፎርሶች አሉ ሁልጊዜም ላደር ላይ። አሁን እዚህ ጋር ላደሩ እዚህ ቶፕ ላይ ማለት ነው ላደሩ ወሉን ስለሚገፋው ወሉም ላደሩን ይገፋዋል። ስለዚህ እቺ ፎርስ አትቀርም ሁልጊዜም። this is the force exerted by ፎርስ ኖርማል ኦፍ የማን የወል ማለት ነው። ኤፍ ኤንድ ደብሊው ማለት ፎርስ ኖርማል ኦፍ ዘ ወል ማለት ነው። ፎርስ ኖርማል ኦፍ ዘ ወል። ሌት ሚ ራይት ኢት ክሊርሊ። እቺ ፎርስ ኖርማል ኦፍ ምንም ቢሆን የማይቀሩ። እዚህ ጋር ደግሞ ፍሪክሽኑ ላደሩ ወደፊት ስለሚገፋ ወደዚህ ፍሪክሽኗ ወደዚህ መሆን አለበት። this is the friction force እዚህ ኳልቱ እዚህ ጋር ወሉ እዚህ ጋር የላደሩ ቦቶም መሬቱን ስለሚገፋው መሬቱን ላደሩን ይገፋዋል። this is force normal of the floor ወደዚህ ፍሪክሽን ፎርስ አለች ሚው ታይምስ ፎርስ ኖርማል ነው። የማን ኖርማል ፎርስ? የፍሎር ማለት ነው። እነዚህ ፎርሶች በፍጹም አይቀሩም። ሌላው ነገር ደግሞ ቶርክ ስትሰሩ በዚህ ፎርስ የምትሰሩትን ቶርክ በዚህ በታችኛው በዌይቱ ወይም ሌላ አካል የሆነ ሰውም ሊሆን ይችላል አናቱ ላይ እዚህ ጋር የቆመ ሰው የዚህን ስትሰሩ በኮስ ነው የምትሰሩት። ለምን መሰላችሁ? ሁልጊዜም ቶርክ ማለት ኤፍ እና አር ነው አንግሉ፣ በአር እና በኤፍ መካከል። አሁን አር ችናት አዌይ ፍሮም ዘ አክሲስ፣ ችን አክሲስ ብናደርግ አዌይ ፍሮም ዘ አክሲስ ነው። ይሄ ነው አንግሉ። እንግዲህ ይሄ ነው አንግሉ። ይሄ ደግሞ
80 ማይነስ ቴታ። ስለዚህ የዚህን ሳይን 180 ማይነስ ቴታ ነው የምንለው ቶርክ ስንል ሳይን ስለምንል። ይሄ ደግሞ ማለት ሳይን 180 ኮስ ቴታ ማይነስ ኮስ 180 ሳይን ቴታ ነው የምትሉት። ሳይን 180 0 ነው። እዚህ ቋንቱ ማይነስ ኮስ 180 ሳይን ቴታ ነው። ኮስ 180 ኔጌቲቭ ነው። ኔጌቲቭ 1 ኦኬ። ሳይን 180 ማይነስ ቴታ ማለት ሳይን 180 ኮስ ቴታ ማይነስ ኮስ 180 ኮስ ቴታ ነው። እስቲ ቆይ እዚህ ጋር እንደዚህ ብናደርግ ይሄ ቴታ ነው። ኦኬ እዚህ ጋር እችም ቴታ ናት። እችኛዋ 90 ይሄ 90 ስለሆነ 90 ማይነስ ቴታ ነው። ስለዚህ 180 ፕላስ 90 ማይነስ ቴታ 180 ማይነስ ቴታ ሳይሆን 90 ማይነስ ቴታ ነው ይሄኛው። እሺ ይሄኛው እቺ 90 ማይነስ ቴታ ስለምትሆን ከ180 ማይነስ 90 ማይነስ ቴታ ነው የምንለው። ይሄ አንግል ማለት 180 ማይነስ 90 ማይነስ ቴታ 180 ማይነስ 90 ማይነስ ቴታ ነው የምንለው። 180 ማይነስ 90 ፕላስ ቴታ። ስለዚህ 90 ፕላስ ቴታ ነው የሚሆነው። የዚህ ኮስ ደግሞ ማነው? ሳይን 90 ኮስ ቴታ ፕላስ ኮስ 90 ሳይን ቴታ ይሆናል። ራፍሊ ላሳያቸው በሚል ነው። ስለዚህ ኮስ 90 እዚህ ጋር 0 ነው። በቃ ሳይን 90 1 ነው። 1 ሲባዛ በኮስ ቴታ ኮስ ቴታ ይሆናል። ስለዚህ ሁልጊዜም ዳውንዋርድ የሆነ ፎርስ ስታገኙ ምንድን ነው ማድረግ ያለባችሁ? በኮስ ነው መስራት ያለባቸው። አሁን እዚህ ጋር ዌይት ኦፍ ዘ ላደር አለ። በኮስ ነው መስራት ያለባቸው። እንግዲህ ወደ ጥያቄያችን እንሂድ። ወደ ጥያቄያችን ስንሄድ እነዚህን ካስቀመጣቸው በኋላ በጣም ቀላል ነው የሚሆንላቸው። ኦኬ እነዚህን 4 ፎርሶች አትርሱ። ፎርስ ኖርማል ኦፍ የማን ዘ ፍሎር፣ እዚሽ ጋር ፍሪክሽን ፎርስ፣ እዚሽ ጋር ፎርስ ኖርማል ኦፍ ዘ ወል። እነዚህ ምንም ቢሆን አይቀሩም። ላደሩም ዌይትለስ ካልተባለ ዌይቱም አይቀርም። ስለዚህ አሁን አንዳንድ ጊቭኖችን ዩኒፎርም ላደር ማለት ከላይ ከታች ቀጭን ወፍራም አይደለም። ስለዚህ ዌይቱን መሀል ላይ ትወስዳላችሁ ማለት ነው። ሌንግዝ ኤል ነው። እዚህ ጋር ሌንግዙ ኤል ነው ተብላችኋል። በጥቅሉ ስለሚጣፋ ነው ሌንግዝ ኤል ብለው ያለፉት። ኦኬ ኤንድ ዌይት 50 ኒውተን። እዚህ ጋር ዌይት ስንት ነው? 50 ኒውተን ተሰጥቷችኋል። ስታቲክ ፍሪክሽን ቢትዊን ላደር ኤንድ ዘ ግራውንድ 0.5። እዚሽ ጋር ሚው ስንት ናት? 0.5 ተሰጥታናለች በግራውንድ እና በላደሩ መካከል። ፋይን ዘ ሚኒመም አንግል ቴታ ሚኒመም ቢትዊን ዘ ላደር ኤንድ ዘ ግራውንድ ሰሂዛዝ ዘ ላደር ዊነት ስሊፕ። እንዳይንሸራተት እቺ አንግል ስንት ትሆን ማለት ነው? እቺ አንግል ቴታ ሚኒመም ስንት ናት ነው አሁን ጥያቄው። ኦኬ ስለዚህ አሁን ፈርስት ኮንዲሽን ኦፍ ኢኩሊብሪየም አፕላይ እናደርጋለን። the sum of all the forces in the x is 0 and the sum of all the forces in the y is 0. what are the forces in the x? ሆሪዞንታል እዚህ ጋር ፍሪክሽን ፎርስ አለን፣ ይሄ ማለት ነው። እዚህ ጋር ደግሞ ይሄኛው አለን። ስለዚህ ይሄና ይሄ እኩል ናቸው ማለት ነው። ኤፍ ኤን ደብሊው is equal to friction force. force NW is equal to friction force. this implies FN wall is equal to friction force ማለት ደግሞ mu times force normal of the floor ማለት ነው። mu times force normal of the floor. This y component of first condition when the sum of all the forces in the vertical direction is 0. እና ማን ናቸው? ይሄና ይሄ ናቸው እኩል እና FNF is equal to ዌይት ማለት ነው። ዌይቱ 50 ኒውተን ነው። በቃ FNF ባጭሩ አገኘ ነው። ይሄን FNF እዚህ ጋር አስገቡት። እቺ 0.5 ናት እዚህ ጋር። ስለዚህ FN wall is equal to 0.5 ሲባዛ በ50 ስለዚህ 25 ኒውተን ይመጣል። ማን FN wall is equal to 25 ኒውተን። ኦኬ ሌትስ ኮንቲኒው። አሁን እንግዲህ ወደ ሰከንድ ኮንዲሽን እንሄዳለን። ሰከንድ ኮንዲሽን ኦፍ ኢኩሊብሪየም ወይም ሮቴሽናል ኢኩሊብሪየም። ክሎክዋይዝ ቶርክ እና አንቲ ክሎክዋይዝ ቶርክ
እኩል ነው እንደማለት ነው። ስለዚህ አክሲስ እዚህ ጋር ብንወስድ አክሲስ እዚህ ግራውንዱ ላይ ብንወስድ ወይም ዝም እንደዚችው ትንሽ ሳልል አድርግላችሁ እችን አክሲስ ብታደርጓት በዚህ ፎርስ የዚህ ቶርክ 0 ነው። ምክንያቱም አክሲስ ነው ያለው። የዚህም ቶርክ የፍሪክሽን ቶርክም 0 ነው። ቶርክ ባይ ፍሪክሽን 0 ነው። ስለዚህ ማን ነው የሚቀረን? እዚህ ጋር 50 ኒውተን አለን። እዚች ጋር ደግሞ እንደዚች ያለች ኤፍኤን ደብሊው 25 ኒውተን አለችን። እዚች ጋር 25 ኒውተን አለችን። እንግዲህ የ50ዋን በኮስሩ ብያቸዋለሁ። በ50 ቶርክ ክሎክዋይዝ እዚህ ኳልቱ ቶርክ አንቲ ክሎክዋይዝ ታረጋላችሁ። ዋስ ክሎክዋይዝ ቶርክ ይሄ ነው። እንደዚህ ነው የሚሰራላችሁ። ወደዚህ ማለት ነው የሚያዞርላችሁ 50። ስለዚህ ቶርክ ማለት አርኤፍ ማለት ነው። ፎርሳችን ማለት ነው ፎርሳችን 50 ኒውተን ሲባዛ ራዲየሳችን እዚህ ጋር ራዲየሳችሁ ሌንግዝ ኦቨርቱ ነው ሲባዛ በሌንግዝ እቺ 1 ኦቨር ሳትሆን ሌንግዝ ኦቨርቱ ናት። ሌንግዝ ኦቨርቱ ኮስ ቴታ በኮስ ሩት ወደ ታች ሲሆን ብያቸዋለሁ። እዚህ ኳልቱ 25 ሲባዛ ከአክሲሱ እስከዚህ ድረስ እስከ 25 ድረስ እንት ነው ኤል ነው። ኤል ሳይን ቴታ ማለት ነው። በ25 አንድ ማን ነው በ2 25 ኤል ሳይን ቴታ እዚህ ኳልቱ 25 ኤል ኮስ ቴታ። ስለዚህ ኦቨር ኮስ ቴታ አድርጉት። ይህንም ኦቨር ኮስ ቴታ ስታደርጉት 25 ኤል በ25 ኤል ይጠፋል። ስለዚህ ታን ቴታ ይሆናል። ሳይን ቴታ ኦቨር ኮስ ቴታ ስንት ይሆናል? ታን ቴታ ዚኳልቱ ኮስ ቴታ ኦቨር ኮስ ቴታ ደግሞ 1 ነው። ቴታ ዚኳልቱ ታን ኢንቨርስ ኦፍ 1 ወይም ሳይን ቴታ እና ኮስ ቴታ እኩል የሚሆንበት ዚኳልቱ 45 ዲግሪ ይሆናል ማለት ነው። ዘ አንሰር ኢዝ ኤ። ታንክ ዩ ቬሪ ማች ፎር ዩር ፔሽንስ። እንግዲህ ሌሎችንም እየሰራሁ አስቀምጥላችኋለሁ። እናንተ ኤክሰርሳይዝ ታደርጋላችሁ ማለት ነው። ከወደዳችሁት ላይክ አድርጉልኝ። በትዕግስት ስለተከታተላችሁ በጣም አመሰግናለሁ።